Aggiammarlo. Let me fix something. ኤኒዌይ ሰላም ነው ኢትዮጵያውያኖች፣ እንዴት ናችሁልኝ? በያላችሁበት አማን ነው። ያው ዛሬም ከች ብያለሁ ማለት ነው። የኢትዮጵያ ጉዳይ ሁላችንም እየተከታተልን እንገኛለን ማለት ነው። ወገኖቼ ኢትዮጵያውያኖች፣ የጻፍኩትን ደግሞ ርዕሰ ጉዳይ አይታችሁታልና ምን ለማውራት ምን ከእናንተ ጋር ዲስከስ ለማድረግ እንደጻፍኩ አይታችሁታል ርዕሱን ማለት ነው ወገኖቼ። ያው ዛሬ የማወራው የባህር ዳሩ መፈንቅለ መንግስት፣ ያው በኮት ነው የማስቀምጠው፣ መፈንቅለ መንግስት ስለተባለ ማለት ነው። ይዘቱና ሂደቱ ምን እንደሚመስል እንዲሁም ደግሞ ኢትዮጵያ ውስጥ ያሉ ተቃዋሚዎች ብሎም አክቲቪስቶች መፈንቅለ መንግስት ብለው የጠሩት እነሱ ማለት ነው። ያው የመንግስትን አፍ ተከትለው የሚያስተጋቡ ስለሆነ እነሱም እንግዲህ በተመሳሳይ ሰዓት ትላንትና መግለጫ ሰጥተዋል፣ መፈንቅለ መንግስት የተባለውን አስመልክተው ማለት ነው ወገኖቼ። እንዲሁም ደግሞ ሚዲያዎች በሀገር ውስጥ ያሉ በውጭም ያሉ ሚዲያዎች እንግዲህ የመንግስትን አፍ ብቻ ተቀብለው ከመንግስት ሳይድ የሚመጣውን ብቻ ዜና ተቀብለው እያራገቡ ያለበት ሁኔታ አለ። ዛሬ እንግዲህ እነዚህን ጉዳዮችን ነው ከጋዜጠኛ ወንደሰን ተክሉ ጋር የምንወያየው ማለት ነው ወገኖቼ ኢትዮጵያውያኖች። ወደ መጀመሪያው ርዕሰ ጉዳይ ይገባለሁ። የባህር ዳሩ ልቀንሰው ቆይ የባህር ዳሩ መፈንቅለ መንግስት ያው ይዘትና እንድምታው መፈንቅለ መንግስት በኮት ነው የማስቀምጠው፣ እነሱ መፈንቅለ መንግስት ስላሉ ማለት ነው። የሆነ ሆኖ ይዘትና እንድምታው ያው እንግዲህ እንደምታውቁት ሀገርን ያንቀሳቀሰ ሀገርን በጣም ትርምስምስ ውስጥ የከተተ ነው ብል ማጋነን ብዬ ብናገር ማጋነን አይሆንብኝም ወገኖቼ ኢትዮጵያውያኖች ማለት ነው። ብዙ አይነት ጥፋቶች የጠፋበት ነው። በርካታ ወገኖቻችን የሞቱበት፣ ጀነራሎች የተገደሉበት፣ አሁን ድረስ እንግዲህ እስራቶች ያሉበት ነው። በነገራችን ላይ የአብን ሊቀመንበር ክርስቲያን ታደለ ዛሬ እንደታሰረ እንግዲህ መረጃዎች ይጠቁማሉ። እንዲሁም ደግሞ የባልደራስ አባላቶች እየታሰሩ ይገኛሉ። ይህ ነገር እንደኔ እይታና ምልከታ በአንድ ጀንበር የሆነ አይደለም። በጣም የታቀደበት፣ በጣም የታሰበበት፣ በአንድ ድንጋይ ሁለት ወፍን መምታት እንዲችሉ አድርገው ጊዜውን፣ ሰዓቱን፣ ወቅቱን ሲጠብቁ ነበር ይሄንን መፈንቅለ መንግስት ብለው ለኛ የነገሩንን ማለት ነው። እና እንደዚህ በዋዛ በፈዛዛ የሚታይ ነገር ሳይሆን በጣም የታሰበበት፣ በጣም የተደራጀ። እርግጥ ነው አንዳንድ መረጃዎች አሁን የሚወጡት በጣም የተቃረኑ ናቸው፣ እያየን ነው በሚዲያ ላይ ማለት ነው። ያም ሆነ የም ሆነ ግን መፈንቅለ መንግስት እነሱ ብለው የነገሩን በጣም ጊዜ ወስደው ያሴሩበት ሴራ ነው። ያም ሆነ የም ሆነ ግን የባህር ዳሩ ችግር መላው ሀገራችንን ያመሰ፣ አሁንም ብዙ ጥያቄዎች ሊፈቱ የምንፈልጋቸው ጥያቄዎች አሉ። መንግስት በተለይ በባህር ዳር ላይ እያደረገ ያለው በአጠቃላይ በአማራ ክልል ላይ እያደረገው ያለውን አግባብ ያልሆነ ኢሰብአዊ ድርጊት መንግስት በአስቸኳይ ማቆም አለበት። በርካታ ወገኖች እየታሰሩ እየታደኑ እየታሰሩ የሚገኙበት አጋጣሚ ያለ ወገኖቼ፣ ከዛ ጋር በተያያዘ ማለት ነው
እንዲሁም ደግሞ ወገኖች እየሞቱ እንዳለም እዛ አካባቢ በመላው የአማራ አካባቢ ማለት ነው መረጃዎች ጠቁማሉ ማለት ነው። እና ይሄ የባህር ዳሩ እነሱ መፈንቅለ መንግስት ያሉን የታሰበበት የታቀደበት ነው እንጂ በአንድ ጀንበር በአጋጣሚ እንደኔ እይታና ምልከታ በአጋጣሚ የሆነ አይደለም። እዚህ ላይ ሰፋ ያለ ማብራሪያ ይሰጠናል ጋዜጠኛ ወንደሰን ተክሉ አስገባዋለው መስመር ላይ ያለ ትንሽ ቆይቼ ማለት ነው። ሌላው በስፋት ይነግረናል እሱ ማለት ነው። ሌላው ኢትዮጵያ ውስጥ ያሉ ተቃዋሚዎች የምንላቸው እንግዲህ ያው ትላንትና ወጥተው ተቃዋሚ መፈንቅለ መንግስት የተባለውንም እንዲሁም አንዳንድ በአማራ ክልል ያለውን አንዳንድ ኢሰባዊ ድርጊት ያወገዙበት ሁኔታ አለ ስላችሁ እንዴት ነው መንግስትን ደግፈው ማለት ነው የኢትዮጵያን መንግስት ደግፈው ይሄ ነገር አግባብ እንዳልሆነ እየነገሩን ያለው እኔ እነዚህ ተቃዋሚዎች ተለጣፊዎች ነው የምላቸው። እነት ለመናገር ለህዝብ የቆሙ አይደለም። ከመንግስት ጋር ሆነው የመንግስት የሚለውን በጠቅላላ የሱን የሚያስተጋቡ ወገኖች ናቸው። እንዲሁም ደግሞ ኦምኒ እንመረዋለን የሚሉት ግለሰቦች እነሱም እንግዲህ መፈንቅለ መንግስቱን አስመልክተው እየነገሩን ያለው ነገር ያው መንግስት የሚለውን ነገር ተመርኩዘው መንግስትን ደግፈው እየተናገሩ ነው ያሉት እና እጅግ በጣም የሚያሳዝን ነገር ነው እየሰማን ያለ ነው። የሆነ ሆኖ ግን መንግስት በአጠቃላይ መንግስት የሚያደርገው ነገር አግባብ አይደለም። በተለይ በአማራ ክልል ላይ አማራን እናደራጃለን የሚሉትን አብኖችን እያሰረ ነው። እንዲሁም ደግሞ የአስራት ሚዲያን ጋዜጠኞችን በማሰር ላይ ይገኛል። አልፎም ተርፎም ደግሞ ባልደራሶችን የባልደራስ አባላትን እንግዲህ እያሰሩ ነው ማለት ነው። እና ይሄ ነገር የታሰበበት የታቀደበት ነው። በአንድ ድንጋይ ሁለት ወፍ መምታት እንዳለባቸው አቅደው አልመው የመጡበት መንገድ ነው እንጂ እንደዚህ በአንድ ጀንበር የሆነ ነገር አይደለም። ሌላው ሚዲያዎችን በተመለከተ ያው ሚዲያዎች በሀገር ውስጥም ያሉት በውጭም ያሉት ሚዲያዎች መንግስት የሚለውን ብቻ ነው። በነገራችን ላይ ተቃዋሚ ራሱ የሚባሉት እዚህ ሀገር ያሉት መንግስት የሚለውን ብቻ ነው እየነገሩን ያሉት እና ይሄ ደግሞ አግባብ አይደለም። ትክክለኛውን ነገር ማወቅ አለብን፣ ሚዛናዊ ሆኖ ማለት ነው። ትክክለኛው ነገር ኢንተርኔት ተዘግቷል እንደምታውቁት። ከህዝቡ ቦታ ላይ ከነበሩት መንግስት ካስጠናቸው ቲያትሩን ከሚተውኑት አይደለም፣ ትክክለኛውን ለእውነት የቆመዋሉ እና ከነሱ ህዝቡ መስማት ያለበት መረጃ አለ። እውነተኛውን ነገር ማወቅ እንፈልጋለን። ሚዲያዎች ግን ከዚህ በተጓዳኝ እንግዲህ የመንግስት አፉ ነው መንግስት የሚለውን ብቻ እያስተጋቡ ይገኛሉ። በዚህና እንግዲህ መሰል ጉዳዮች ላይ ጋዜጠኛ ወንደሰን ተክሉን አስገባውና የእሱን እይታ ይነግረናል ማለት ነው። ወገኖቼ ቆይ አንዴ ላድርገው፣ መስመር ላይ አለ ወልዳና እንዴ አሁን ብሎክ ለማድረግ ስለሚያመቸኝ ብሎክ አደርጋችኋለሁ እናንተን ማለት ነው። የማታስፈልጉ ብዙ ሰዎች አላችሁ እዚህ ደስ የሚላችሁ የሰው ሞት ደስ የሚላችሁ እዚህ የማታስፈልጉ ብዙ አላችሁ እና እናንተን ብሎክ አደርጋለሁ። ሌላው እኔ የገረመኝ ነገር ምንድን ነው፣ በአማራ ህዝብ ላይ ተቃዋሚዎች ተብዬ እንዲሁም ደግሞ የአብይ ደጋፊዎች በአማራ ህዝብ ላይ ዘምተዋል። ቆይ አንዴ እየደወለ ነው፣ ላንሳ። ሄሎ፣ ይሰማል? አዎ ይሰማል። ሰብለ፣ እናንተ ጋር ይሰማል? እኛ ጋር ይሰማል። ጋዜጠኛ ወንደሰን ተክሉ እንዴት ነ? እንኳን በሰላም ወደ እኔ እንግዲህ ፌስቡክ ፔጅ መጣ። አሜን። እንኳን በሰላም ጠብቃችሁ፣ ጠበቅሽኝ። አድማጮችም እንደዚያው። ኦኬ
አጠራጠራ አርጌ ጠይቀሃለሁ አጠራጠራ አርገ ተመልስልኛለህ። ያው ዛሬ ረሰ ምንድነው የባህር ዳሩ መፈንቅለ መንግስት ይዘትና እንድምታ የሚለው ነው። በዛን እንግዲህ በዚህ ረሰ ጉዳይ ላይ አንተ ያየከው ነገር የተመለከተከው ነገር አይኖ ቀላል ነገር አይደለም ይሄ የባህር ዳሩ መፈንቅለ መንግስት እነሱ ብለው የነገሩንና በዚህ ላይ አስተያየትህን ጠቅላል አርገክ አጠራ አርገክ ስጠኝና ከዛ ወደ ሌሎች ጥያቄዎች አልፋለሁ። ወንደሰን ይሄው እየሰሙናቸው አጠራ አርገ ክሽን አርገ ተናገር። ኦኬ መፈንቅለ መንግስት ነው ያልሽው እንግዲህ መንግስት ተፈነቃቅሏል ማለት ነው። መፈንቅለ መንግስት ማለት መንግስት መፈንቀል ከዛ ደግሞ ሌላ መንግስት መትከል። መንግስታችን ባህር ዳር ላይ ነው እንደ ከተማው የወይስ ደግሞ የኢትዮጵያ ማዕከላዊ ከተማ መዲና ባህር ዳር ሆነች? ይህ ፊውቸሪቲን የሚያመላክት ትንቢታዊ የሆነ ሴራ ነው ወይስ እንዴት ነው? እንግዲህ በመላው ዓለም ላይ የምናውቀው መፈንቅለ መንግስቶች ይካሄዳሉ። ምንም አዲስ ነገር አለ፣ ትንግርትም አለ። እነዚህ የሚፈጸሙት መፈንቅለ መንግስቶች የሚካሄዱት ያው መቀመጫውን በትረ መንግስቱን ባስቀመጠው ዋናው ካፒታል ነው ወይ ደግሞ መዲና ከተማ ነው። የሀገራችን አሁን በተወዳጁ እጅግ በጣም ምርጥ በሆነው መሪያችን የተነገረን የመፈንቅለ መንግስት ትረካ ባህር ዳር ላይ መፈጸሙን ነው። በነገራችን ላይ ይሄንን በጣም በድፍረት ያውም ደግሞ እኛን ኢትዮጵያኑን ብቻለ መላው ዓለምን ህዝብን ማለት ነው ኢንቴሊጀንስ አንደርማይን ሊያደርግ በሚችል መልኩ ባህር ዳር ላይ መፈንቅለ መንግስት ተካሄደ በሚል እጅግ በድፍረት መውጣት መቻሉ በጣም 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 ያስገረመኝ ነገር ነው። በነገራችን ላይ እዚህ ጋር ላቋርጥክና መፈንቅለ መንግስት እንደው እኔ ግራ ገባኝና ጉግል ላይም ቼክ ሳደርግ ነበር አንዳንድ እንትኖችን ሳገላብጥ ነበርና መፈንቅለ መንግስት ማለት ምን ማለት ነው? መፈንቅለ መንግስት እኮ አንድ ሀገር መፈንቅለ መንግስት እኮ የሚገጥማት እነዚህ አሁን ለምሳሌ መፈንቅለ መንግስት አደረጉ የሚባሉት የሬዲዮን ሲቆጣጠሩ ከተማውን ሲቆጣጠሩ ሲቲውን ማለት ነው ላይክ አዲስ አበባን ሲቆጣጠሩ ቤተ መንግስቱን ተቆጣጥረው ነው እንጂ ይሄ ነገር ባልሆነበት መልኩ እንዴት ነው መፈንቅለ መንግስት የምንለው? እስነት ሚክሴ ሳተል እኮ አይደል እንዴ? አዎ ትክክል ነሽ። መፈንቅለ መንግስት እንግዲህ በሀገራችን አንዴ ሰክሰስፉል ያልሆነ ሁለት ጊዜ በአንዴ የመጀመሪያው በ1952 ይመስለኛል በ1952 ወይ 52 ወይ 53 በነ ጀነራል መንግስቱ ነዋይ የተደረገው መፈንቅለ መንግስት ነው። ንጉስ ኃይለስላሴ ብራዚል በነበሩበት ወቅት ጀነራል መንግስቱ ነው ምንድን ያደረገው አጠቃላይ ሚኒስትሮቹን ሰብስቦ ሬዲዮ ጣቢያውን ተቆጣጥሮ ቤተ መንግስቱንም የተወሰነ ፓርሻሊ ማለት ነው የተወሰነ ክፍል ተቆጣጥሮ ያንን በተቆጣጠረው ሬዲዮ ጣቢያ ንጉሠ ነገሥቱን ማውረዱን አውጆ ከዛ በኋላ እንግዲህ ታሪኩ ረዥም ነው የከሸፈበት መፈንቅለ መንግስት አለ። ሁለተኛው ደግሞ በ1981 በመንግስቱ ኃይለማርያም በሚመራው መንግስት ላይ ወታደራዊው ጀነራሎች ያደረጉት ሙከራ ነው። መፈንቅለ መንግስት በአጭሩ ሲተረጎም አንድ የሆነ ወታደራዊ ኃይል ስልጣን ላይ ያለውን ማንኛውም አይነት መንግስትን በወታደራዊ ኃይል በጉልበት ማለት ነው ፈንቅሎ አስወግዶ ራሱን ለመተካት የሚያካሄደው ሂደት ነው። በዚህም ሂደት ውስጥ መሰረታዊ የሆኑ መፈጸም የሚገባቸው ተግባራቶች አሉ። አንቺ ተከሻቸው ነገሮች ማለት ነው። እነዛም በመጀመሪያ ደረጃ መፈንቅለ መንግስቱን አድራጊው ኃይል ታርጌት የሚያደርጋቸው በጣም ወሳኝ የሆኑ ታርጌቶች አሉ። እነዛም ቤተ መንግስቱን ነው፣ ያው መቀመጫውን ወይ ደግሞ የዛች ሀገር ፕሬዚዳንት ወይ ደግሞ መሪ ወይ ደግሞ ንጉስን በሉት መቀመጫውን ያደረገውን ቤተ መንግስትን ታርጌት ያደርጋል። ሬዲዮ ጣቢያውን ታርጌት ያደርጋል። ምክንያቱም አላማውን ካልገለጸ በስተቀር በመገናኛ ብዙሃን ማለት ነው በሬዲዮ እና ቴሌቪዥን ተቆጣጥሮ አላማውን ካልገለጸ መፈንቅለ መንግስት ለማድረግ ምክንያት የሆኑ ምክንያቶች አሉኝ ብሎ የሚያምነው ያ ሀይል ሰፊውን ህዝብ ተማምኖ ነው። ምንጊዜ መፈንቅለ መንግስት አድራጊዎች የህዝብ ድጋፍ አለን ባዮች ናቸው። እንግዲህ ያ ሊኖራቸው ይችላል ላይኖራቸው ይችላል። ሆኖም ቶሎ መደመጥን ይፈልጋሉ። ያ መንግስት ስልጣን አልባ መሆኑንና መወገዱን ለህዝብ በማሳወቅ ህዝብ ተነስቶ ድጋፉ እንዲገልጽላቸው ከመሻታቸው አንጻር
የመገናኛ ብዙሃኑ ቴሌቪዥንና ሬዲዮ ጣቢያ በጣም ቅድሚያ የሚሰጠው ነው። ስልክ፣ ፖስታ፣ የፖሊስ እና መሰል ተቋማትን ቀድሞ ነው የሚቆጣጠረው። ይህ በኢትዮጵያ በሀገራችን አልተፈጸመ። ሁለተኛ ወደ ባህር ዳሩ ልምጣና አንድ ነገር ግን እዚህ ጋር ላቋርጥክና ይሄ ነገር ባልተፈጸመበት መንገድ ሁኔታ እነ ዶክተር አብይ መፈንቅለ መንግስት ተፈጥሯል ብለው ህዝብን ማደናገር ነው፣ ህዝብን መዋሸት ነው። ገባ? ህዝብን በእንደዚህ አይነት ርካሽ ፖለቲካ ሴራ መሸወድ አይቻልም። አይደለም እንዴ? ኤኒዌይስ እስኪ ወደ ባህር ዳሩ ደግሞ ግባና ያለውን እንዳለ እንድምታው ምን እንደሚመስል እስኪ አጠር አድርገህ ንገረኝ። መቼስ የኢትዮጵያችን ነገር አያልቅም። መቼስ ይሄ ሴራው ድራማው አያልቅም። ቀጥል እስኪ። ዶክተር አብይ ለምንድን ነው መፈንቅለ መንግስት የሚለውን ትርክት ለመጠቀም የፈለጉት ግልጽ ነው። ይህ መፈንቅለ መንግስት የሚለው ትርክት አናውንስ ወይ ደግሞ በይፋ በመገናኛ ብዙሀን ከተገለጸ ጊዜ ጀምሮ ዛሬ አርብ ነው። መፈንቅለ መንግስቱ ተሞከረ የተባለው ቅዳሜ ከሰዓት 11 ሰዓት እስከ ለ12 እሩብ ጉዳይ ባለው ጊዜ ውስጥ ነው። ጠቅላይ ሚኒስትሩ መጀመሪያ የጠቅላይ ሚኒስትሩ ቃል አቀባይ አቶ ንጉሱ ጥላሁን በኢቢሲ ቀርበው ገለጹ። ከዛም ጠቅላይ ሚኒስትሩ ማለት ነው እኩለ ሌሊት ላይ ከገለጹበት ጊዜ ጀምሮ እስከ ዛሬ ድረስ የተወሰዱ እርምጃዎች ለምን የመፈንቅለ መንግስት ትርክቱን ሊጠቀሙ እንደፈለጉ አማላካች ነው፣ መስካሪ ነው። ያንን አማላካችና መስካሪ የሆነውን ፐርፐዙን ከመግለጽ በፊት የባህር ዳሩን ጉዳይ ለምንድን ነው መፈንቅለ መንግስት የሚያሰኝ ይዘት አለ ወይ የሚለውን አጠር አድርጌ ገልጬ ልለፍ። በመሰረቱ መፈንቅለ መንግስት ሳይሆን ሊባል እነሱ በእነሱ ትርክት ወይ ደግሞ በእነሱ ተርም ልጠቀምና ይህንን መፈንቅለ መንግስት ማለት ከፈለጉ መጠቀም የሚገባቸው ክልላዊ መፈንቅለ መንግስት በሚል ተርም ነበር፣ በእነሱ አገላለጽ ልምጣና ማለት ነው። ምክንያቱም ታርጌትድ የተደረገው የኢትዮጵያ መንግስት ሳይሆን የአማራ ክልል መስተዳድር ወይ ደግሞ የአማራ ክልል መንግስት ነው ብሎ እስካመኑ ድረስ በአማራ ክልል ላይ ክልላዊ መፈንቅለ መንግስት ታሰበ ብሎ ቢገልጹልን በትንሹም ቢሆን ተቀራራቢነት ያለው ሆኖ እናገኘዋለን። ነምበር ዋን። ነምበር ቱ፣ መፈንቅለ መንግስቱን አድራጊ ነው ተብሎ የተገለጸልን ብርጋዴር ጀነራል አሳምነው የአማራ ክልል አጠቃላይ የደህንነትና ሰላም ሚኒስቴር አይደለም። ይህ ሴክተር የፖሊስ ኃይሉ ልዩ ኃይሉን አጠቃላይ የማዘዝ ስልጣን ያለው ክፍል አለ። ብርጋዴር ጀነራሉ ደግሞ በቅርብ ከ6 ወር ነው ከ8 ወር በፊት የተሾሙበት የአማራ ክልል ሰላምና ደህንነት ኃላፊ ናቸው። በዛ ዲፓርትመንት ውስጥ በሳቸው ቀጥታ ትዕዛዝ የሚንቀሳቀስ ኃይል በቅርቡ አሰልጥነው ካስመረቁት አዲስ የአማራ ክልል ልዩ ኃይል በስተቀር ኃይል አልነበራቸው። ይህ አዲሱ ኃይል ደግሞ መፈንቅለ መንግስት ለማድረግ ክልላዊ መፈንቅለ መንግስት ለማድረግ በሚያስችል መልኩ ተንቀሳቅሷል ወይ፣ ለመንቀሳቀስ የሚያበቃ ኮዝ አለ ወይ? ጀኔራሉ በጣም የተማሩ ናቸው እና በእርግጥስ በአማራ ክልል ላይ መፈንቅለ መንግስቱን ለማድረግ ወሰኑ እንበል፣ መፈንቅለ መንግስቱን አካሂደው ሰክሰስፉሊ ግባቸውንና አላማቸውን መምታት ይቻላቸዋል? በኢትዮጵያን ዊዝን ኢትዮጵያን ገቨርንመንት ቴሪቶሪ ውስጥ ማለት አይችል። አንድ ተራ እረኛ እንኳን ይሄን ይረዳል? አንድ በጣም የተማረ ጀኔራል ይቅርና ማንኛውም እረኛ ሰው አማራ የራሱን የሆነ ክልላዊ መንግስት ሉዓላዊ የሆነ መንግስት ያልሆነ በኢትዮጵያ ፌዴራል መንግስት ስር ያለ በተለያየ የፖለቲካዊ ፍልሚያ ተፋልሜ ስራ ያንን የአማራ አስተዳደር መለወጥ ሳይሆን በወታደራዊ ኃይል ተጠቅሜ መፈንቅለ መንግስት አድርጌ አስተዳደሩን እቆጣጠራለሁ ብዬ ካሰብኩኝ እሺ፣ ቅጽበታዊ ድል ላገኝ እችላለሁ። ግን ምን ያህል ያዛልቀኛል? ምንስ ውጤት አመጣለሁ ብዬ ያለው የፌዴራሉ መንግስት በዝምታ ያኛ ሌሎች አጎራባች የኢትዮጵያ ፌዴራል
ሴቶችስ በዝምታ ያሉ? ይሄን ነገሮችን ግንዛቤ ውስጥ የማስገቡ ናቸው እንደ ጀነራል አሳምነው ጽጌ? አይደለም ጀነራል የሆኑ ማንኛውም ተራ ሰው እንኳን ይሄን ግንዛቤ ውስጥ ያደርጋል። ልክ ነው። አጭሩ የመፈንቅለ መንግስት እሺ አይ ቀጥል ይቅርታ ቀጥል ባጭሩ የመፈንቅለ መንግስቱ ትርክት ለምንድን ነው ወደ መገናኛ ብዙሃን ይገለጽ የተፈለገበት ምክንያት? ከዛ በኋላ ይሄ ትርክት አናውንስ ከተደረገበት በኋላ የተፈጸሙና ዛሬም ጭምር እየተፈጸሙ ያሉ እጅግ እጅግ ማሲቭ የሆነ አንቲ አማራ ሙቭመንት ወይ ደግሞ ዘመቻ እሁን ያደርገዋል። ፐርፐዙ ልብ በይ፣ አንደኛ ታላላቅ ጄኔራሎች ናቸው የተሰዉበት፣ ሁለተኛ የአማራ ክልል በጣም ትላልቅ ፕሬዚዳንቱን ጨምሮ ነው የተሰዉበት የተረሸኑበት። ይሄን ፕላን ቀደም ብሎ ከወራት ምናልባትም እጅግ ብዙ ወራትን የፈጀ የረቀቀ ፕላን ስትራቴጂ ነድፎን ለመፈጸም ሲንቀሳቀሱ ዝም ብሎ አንድን ሁለት ሰውን ለማስወገድ ብሎ ሳይሆን አጠቃላይ ኢንታይርሊ ማለት ነው። ልክ ነው። አሁን እያቆጠቆጠና በጣም እየተጠናከረ የመጣውን የክልሉን የአማራ ብሔርተኝነትን የመደራጀት ወይ ደግሞ የተደራጀውንም ዲስማንትል የማድረግ ዘመቻ ነው። ትክክል። ይህንን ሰፊ ዘመቻ በተለይ አሁን አብይ ሰላም ፍቅር ነው ማራመደው በሚለው አይዲዮሎጂ በሚለው መተባበቂያ አንደበቱ ይህንን እያስተጋባ ባለበት ዘው ብሎ የአማራ ክልል ገብቶ ዘመቻ መፈጸም፣ ወታደራዊ ኦፕሬሽን ማድረግ እጅግ አዳጋች ስለሚሆንበት አንድ የሆነ ምክንያት ይፈልጋል። አሁን ዛሬ ከዛን ጊዜ ጀምሮ ከዕለተ ቅዳሜ ጀምሮ እስከ ዛሬ ድረስ ወደፊትም በተከታታይ ሳምንታትና ወራቶች የሚቀጥለውን ወታደራዊ ኦፕሬሽን በአማራን ህዝብ ላይ ለመፈጸም በጣም አሳማኝ የሆነ ኮዝ ያስፈልገዋል። ያም ኮዝ አንድ የሆነ ጀኔራል ብቻ እምቢ ያለ አመፀ ወይ ደግሞ የአለቃውን የዛን ክልልን ፕሬዚዳንት ትእዛዝ አልቀበልም አለ ብሎ ለማሰር በሚደረግ ግብግብ ውስጥ ይሄን ሁሉ ዘመቻ ማድረግን አይቻለውም። ዴርፎር እንደዚህ አይነቶቹን ዘመቻዎችን ለመፈጸም መፈንቅለ መንግስት ማለት አለበት። እንደነ ጀነራል ሰዓረ መኮንን የመሳሰሉትን ለመምታት ጀነራልን ለመግደል እኮ አንድ ወታደራዊ ጦርነት ላይ በጦር ውጊያ ላይ ውጊያ እየተካሄደ ባለበት ሁኔታ ካልሆነ በስተቀር ልክ ነው። እጅግ ሰላማዊ በሆነ ሁኔታ ውስጥ መፈንቅለ መንግስት የሚባል ነገር ካልተፈጠረ ጀነራሎች የሚገደሉበት ፖሲቢሊቲ ዜሮ ነው። ምንም ዜሮ ዜሮ። ትክክል። ዘፎር እዚህ ጋር ጀነራሉ ህዋት ነች። ስለ ሳረን የምናገረው እዚህ ጋር ህዋት ነች። ኮትኮታ ያሳደገችው ለአምስት ጠጠር ኮከብ ሙሉ ጀነራልነት ያበቃችው ጥርሱን ነቅሎ ያደገበት እድሜውን በ57 ዓመቱ ነው ሲሰዋ ጀነራል ሳረ መኮንን በ16 ዓመቱ ነው ጆይን ያደረገው ቲፒኤልኤፍ ማለት ይቻላል። ይሄ ሰውዬ በኦህዴድ ቲፒኤልኤፍ ከኢህአዴግ በካልቾ ተመታ ስትባረር እኔ ከድርጅት ጋር አልወግንም ብሎ እኔ ዘር አላውቅም እኔ ኢትዮጵያ ወታደር ነኝ በማለት ወገንተኝነቱን ለሀገር በማድረግ የቆመሰ ነው። ይህ ማለት ትርጉሙ ምን ማለት ነው? አንድ ብዙ እዚህ ጋር አድማጮች መረዳት ያለባቸው አንድ ነገር አለ። ሳረ መኮንን ለአሳዳጊው ቲፒኤልኤፍ ታማኝነቱን ትቶ ታማኝነቱን ለፕሪንስፕል ለሰረጠነበት ወታደራዊ ሳይንስ ለቆመለት ሀገር መሆኑን ያረጋገጠ ሰው ለአብይ ይገዛል ወይ ብላችሁ እንደማታስቡ እርግጠኛ ነኝ። እዚህ ላይ ነው ሚስጥሩ። ይህ ሰው ኮምፕሮማይዘር ቢሆን ኮምፕሮማይዝ የሚያደርግ ቢሆን ኖሮ ፕሪንስፕሉም ለዋት ሲወግን ነበረ። ይህ ሰው አብ ላሳደገውና ለዚህ ላበቃው ካልወገነ አብይ ዘሱ ምኑ ነው? ምንም አይደለም። ምንም አብይ ለሰዓረ መኮንን
ምንም አለ። አብይ ሳረ መኮንንን ተጭኖ የማይፈልግን ስራ ማሰራት አይቻልም። ስለዚህ የሰውዬ መወገድ አለበት። አጠቃላይ አርሚውን መቆጣጠር በራሱ ወርድና ቁመና ተቆጣጥሮ ኦህዴዳዊ ለማድረግ ላሰበ አብይ ሳረ መኮንን እክቤት እንቅፋት ነው፣ መሰናክል ነው። ምክንያቱም ለወዳጆቹ ለታገለለት ፓርቲ ለዋት እንኳን ተገዢ አልሆነም። የሚ ሰው ኦህዴድ ምንድን ነው እና ነው ታዲያ ለኦህዴድ ሊገዛ የሚችለው? ኮምፕሮማይዝ አያደርግም። በነገራችን ላይ ከለውጡ በኋላ ጀነራል ሳረ በጣም ተጽዕኖ ይደርስባቸው እንደነበሩ በኦህዴድ ከፍተኛ አመራሮች መረጃዎች ጠቁማሉ። እና እዚህ ላይ ያክለ ከምትለው ነገር ካለ በዚህ አጋጣሚ መናገር ትችላለህ። ኢንክሉዲንግ አሁን በቅርብ ጠቅላይ ማነው የመከላከያ ሚኒስትርነቱን የወሰደው ለማ ጋርም መግባባት በጥሩ ሁኔታ መግባባት እንደሌለ ይነገራል። ከኦህዴዶች ጋር ሊግባቡ አለመቻላቸው አያስደንቀኝም። ሊግባቡ ነበር የምትደነቀው፣ ምክንያቱም የኦህዴዶች አካሄድ ሪፕሌስመንት ኮፒ ኤንድ ፔስት ነው። የማንን? የቲፒኤልኤፍን፣ የፈጣሪያቸውን ቲፒኤልኤፍን አጠቃላይ አካሄድ ኮፒ ኤንድ ፔስት፣ ኮፒ ኤንድ ፔስት የማድረግ የመተካት ፍጥነት ስለሆነ ጄኔራሉ ያንን በአይኑ እያየ ይስማማል ብዬ ስለማላምን ስብናውም እንዲስማማ ስለማያደርገው ኮንፍሊክት ኦፍ ኢንትረስት በመካከላቸው አሮስ ማድረጉ እውነት ነው ቆየ። ያ ኮንፍሊክትም እየተጠራቀመ መጥቶ አሁን ዛሬ አብይ ይህንን መፈንቅለ መንግስትን ቲዮሪ ኮንሰፕት ማለት ነው ጸንሶ ወደ ተግባር ደረጃ ለመምጣት ምክንያት የሆነው ፊውቸር ኦሪየንትድ የሆነ ሚሽን ነው። ይሄ ዛሬ ላይ ላለ ለዛሬ ለዕለታዊ ጉዳይ እየተፈጸመ አይደለም። እጅግ የተራዘመ ፊውቸር ኦሪየንትድ የሆነ ኦፕሬሽን እና ሚሽን ነው። ፊውቸር ኦሪየንትድ በሆነ ኦፕሬሽን እና ሚሽኑ ታርጌትድ አድርጎ ዲስማንትል ማድረግ የፈለገው እና ሰክሰስ ማድረግ የፈለገው አላማ ምንድን ነው? በሰሜን በኩል ያለውን የአማራውን የተጠናከረ ክፍልን ሙሉ ለሙሉ አውድሞ ተገዢና የስማን ኦህዴዳዊ የሆነ ሀሳብን በሚያሸራሽሩ አሻንጉሊቶችን ክልሉን መቆጣጠር መቻል አንድ፣ ከዛ ከክልል እየተነሳ አዳጋች ሊሆን የሚችል በዛ ክልል ውስጥ ያለ የኦሮሞ በኦሮሞ ተስፋፊ ኃይሎች ይገባኛል ጥያቄ ውስጥ ያለን መሬትን በአግባቡ መቀራመት የሚቻልበትን ሁኔታ ፋሲሊቴት የማድረግ በአንጻሩ በሚቀጥለው ምርጫ 2020 ላይ ፖስትፖንድ ቢያደርግም ባያደርግም የአርሚው ሚሽን በጣም ወሳኝ በመሆኑ አርሚውን ደግሞ ከኤ እስከ ዜድ ኮንትሮል ማድረግ ስላለበት ሰክሰስፉሊ በአንድ ድንጋይ አራት አምስት ወፎችን ገሏል ብዬ መናገር ይችላል። እሺ ወንደሰን፣ እሺ ቀጥልና ወደ ሌላ ጥያቄ አልፋለሁ። ቀጥል የመጨረሻውን። ሰክሰስፉሊ ፈጽመዋል ስል ሰክሰሱ ሰናይ ነው እያልኩ አይደለም፣ ወይ ደግሞ ሰክሰሱ ሽልማት የሚያሰጠው ነው እያልኩ አይደለም። ሌባን ለመስረቅ ሲያልም እና ሲሰርቅ ስርቆቱን ያለመያዝ ከፈጸመ ሰክሲድ አድርጌያለሁ ብሎ ያስባል። ከተያዘ ደግሞ ፌል አድርጌያለሁ ብሎ ነው የሚያምነው። ሰክሰስ ከራሱ ከግለሰቡ ወይ ደግሞ ከዚህ ከመንግስት ኮንሰፕት አንጻር ሰክሰስ አድርጓል ነው እንጂ የሰክሰስን ትርጓሜ አጠቃላይ ዩኒቨርሳል የሆነ ትርጓሜ ለሱ መስጠት አይደለም። ከ ጥያቄ እሺ፣ ሌላው እንግዲህ ጥያቄ ምንድን ነው? ያው ኢትዮጵያ ውስጥ ያሉ ተቃዋሚዎች እንዲሁም ደግሞ ሚዲያ ያላቸው ትናንትና በእርግጠኝነት አዳምጠሃል ብዬ ተስፋ አደርጋለሁ መፈንቅለ መንግስቱን አስመልክተው ያው መፈንቅለ መንግስት ነው የሚለው በኮት ነው የማስቀምጠው
አስመልክተው የተናገሩበት ሁኔታ አለ። ለምሳሌ ዶክተር ብርሃኑ ምንድን ነው ያለው? ገደል ይዞን ሊገባ ነበር የሚል ነገር አንብቤያለሁ፣ እንዲሁም ደግሞ አዳምጫለሁ እና ከኢንተርቪው ፕላስ ደግሞ ኦምኒን እንመራዋለን የሚሉትም እንደዚሁ መንግስትን በመደገፍ የተናገሩበት ሁኔታ አለ እና ይህንን አንተ እንዴት ታየዋለህ? አጠር አድርገህ እስኪ እችን ነገር ብትገልጽልኝ፣ ከዛ ደግሞ ወደ ሌላዎቹ እናልፋለን። ቴንክ ዩ። እስቲ ሲኩዌንሱን እዚህ ጋር እንከታተል። ሲኩዌንሱ ማለትም ቅዳሜ 11 ሰዓት አካባቢ መፈንቅለ መንግስት በባህር ዳር ተሞከረ ተባለ። ከዛም ጠቅላይ ሚኒስትሩ በዛው ቅዳሜ ሌሊት 5 ሰዓት አካባቢ ይህ መፈንቅለ መንግስት አንድ ሰዓትን ባልሞላ ሂደት ውስጥ ተጠናቋል፣ ቁጥጥር ስር ውሏል አሉ። አንድ ሰዓትም አልሞላም። ተመልከት፣ መፈንቅለ መንግስት የተባለው ነገር አንደኛ አሁን በእነሱ ተርም እየመጣው ነው የምገልጸው፣ በራሴ ባለ መረጃ አይደለም፣ በራሱ መንግስት አናውንስ ባደረገው ማለት ነው። አንድ ሰዓት ባልሞላ ሂደት ውስጥ በቁጥጥር ስር የዋለ መፈንቅለ መንግስት አንደኛ ጀነራል አሳምነው የተገደሉት ጀነራል ሳር የተገደሉት መፈንቅለ መንግስቱ ከከሸፈ በኋላ ነው። ጀነራል ሰዓረ የገደለው እንደ ጠቅላይ ሚኒስትር አብይ አገላለጥ ዊች ትናንትና ደግሞ መንግስት ይህንን ኮንትራዲክት የሚያደርግ ጀነራል ሰዓረ አሟሟትና መፈንቅለ መንግስቱ ግንኙነት ይኑረው አይኑረው አጣርተን እንመልሳለን የሚል ለመጀመሪያ ጊዜ መግለጫ ቢያወጣም ከትናንትና መግለጫ በፊት ግን በተከታታይ ባሉት ቀናት መንግስት ምን ሲለን ነበር የነበረው? ሰዓረ መኮንን የተገደለው በአሳምነው ጽጌ ትእዛዝ ነው። በአሳምነው ጽጌ እንግዲህ ደግሞ ይሄንን ትእዛዝ የሰጠው ቢበሉ መፈንቅለ መንግስቱ ሞክሮ ከሽፎበት እየሸሸ እያለ ነው ማለት ነው። አንድ በልባችሁ ውስጥ በአይምሯችሁ ውስጥ ሳሉት፣ አንድ ጄኔራል መፈንቅለ መንግስት ሞከረ፣ አንድ ሰዓት ባልሞላ ሂደት ውስጥ ከሸፈበት። የከሸፈበት ሰው ምንድን ነው የሚሆነው? ይሸሻል፣ ሰራዊቱም ይበተናል፣ ልዩ ሀይሉ ማለት ነው። እየሸሸ ያለ ጀነራል አዲስ አበባ ደውሎ በል ያንን ትልቁን ጀነራል ግደልልኝ አለ። ለምንድን ነው ጀነራል ሰዓረ ሊገደሉ ደግሞ የተፈለገው ለሚለው ጥያቄ መንግስት የገለጸው ያው ጀነራል ሰዓረ ይሄንን መፈንቅለ መንግስቱን ለማክሸፍ ኦፕሬሽን እያስተባበሩ ሳለ ነው ያለው። ወገኖች፣ ጠቅላይ ሚኒስትሩ አይሮፕላን ላይ ሆኖ ትእዛዝ መስጠት ይችላሉ፣ ምክንያቱም ሲቪል ናቸው። ጠቅላይ ሚኒስትሩ የትኛውም ማሳ ወይ ደግሞ እርሻ ቦታ ወይ ደግሞ ሆቴል ወይ ሻይ ቤት ሆነው ስራቸውን መከወን በስልክ መከወን ይችላል። አንድ ጄኔራል የአንድ ሀገር ኤታ ማጆር ሹ መፈንቅለ መንግስት ተፈጸመ ተብሎ በሚነገረው ቅጽበት ያን መፈንቅለ መንግስት ለማክሸፍ የሚያደርጋቸው ኦፕሬሽኖች እቤቱ ቁጭ ብሎ ፒጃማ ለብሶ ነው እንዴ? በቀጥታና በፍጥነት የግኑ ምንድን ነው የሚያደርገው? የጀነራል በፍጥነት ወደ ሄድኳርተር መከላከያ ሄድኳርተር ሄዶ የወታደራዊ መገናኛዎችን እየተጠቀመ ኦፕሬሽኑን ያንን መፈንቅለ መንግስት ለማክሸፍ ሞቢላይዝ ማድረግ ይጀምራል። ይሄ አልሆነም። ጀነራል ሳሬ ነው በሰላም እያለ ይሄን ካልኩ በኋላ ቀደም ተከተሉን ወዲያውኑ በማግስቱ እሁድ መጀመሪያ እንግዲህ ይሄንን የማስተጋባቱ ስራ ማን የጀመረው? ንጉሱ ጥራውን ነው። እንደተነገረንም እሱ ኢቢሲ ቆሞ የባህር ዳርን ተኩስ ይጠባበቅ ነበር። ናስትሩ ተመልከቱ፣ በጣም ይጠባበቅ ነበር። እሱ መጀመሪያ ገለጸ፣ ከዛ ትንሽ ቆይቶ ጠቅላይ ሚኒስትሩ ገለጸ። በማግስቱ እሁድ፣ ሰኞ፣ ማክሰኞ፣ እሮብ በተከታታይ የአማራ ክልል ባለስልጣናት፣ ኤቢሲ፣ መንግስታዊና መንግስታዊ የፓርቲ የሆኑ መገናኛ ብዙሃን አጠቃላይ መፈንቅለ መንግስት የሚለውን የኢትዮጵያ ሕዝብ እስኪሰለቸው ጋቱት ለዓለም ማስተጋቡ። ይሄ እንግዲህ የመጀመሪያው ፌዝ ዋን የፕሮፓጋንዳ ስራ ይባላል። አንድ ነገር ለማድረግ ታቅጃለሽ። ያንን ያቀርሽውን
ካደረግሽ በኋላ ሌጂቲማይዝ ለማድረግ ፍትሃዊ ለማስመሰል የምትሰሪያቸው ደግሞ ከቨራፖች አሉ። የፕሮፓጋንዳ ስራ ማለት ነው። የመጀመሪያ ፕላን ወጣ፣ አክሽኑ ተፈጸመ። አክሽኑ በተፈጸመበት ሰከንድ ጀምሮ የአክሽኑን ፍትሃዊነትን የሚያላብሱ ዘመቻዎች በተከታታይ ይቀጠሉ ማለት ነው። ይህ ፌዝ ዋን ብዬ የምገልጸው ነው። ያኛው ክፍል ዋን ፓርት ቱ ከሐሙስ ጀምሮ ማለት ነው፣ ከትናንትና ጀምሮ። አሁን ደግሞ ማንን ይዘብቃሉ? ተቃዋሚዎች። ስለ እነሱ አጠር አድርገ ነገር፣ ስለ ተቃዋሚዎቹ ማለት ነው። በዚህ በክፍል ሁለት ወይ ደግሞ ፌስ ቱ ያንን መፈንቅለ መንግስት ሌጋላይዝ የማድረግ የፕሮፓጋንዳ ዘመቻቸው ጀዋር መሐመድ ነምበር ዋን እንደውም ኮዙን ጭምር በመለሰ መልኩ ነው ሲያብራራ የነበረው ትናንትና በወይም ይን ላይ የአማራ ክልል በችግር የተሞላ ነው። ምልክቶች ነበሩ። ጦረኝነት ሲደለቅበት የነበረ ለአንድ ዓመት ያህል ነው ያለው ጀዋር። ወገኖቼ በጣም እስኪ እዚህ ጋ ለማንም ሳናዳላ አንድ ነገር ካጭር እንመልከት። ላለፉት አንድ ዓመታት ኢትዮጵያ ካላት 9 ክልላዊ መንግስታት ውስጥ እጅግ ብዙ ችግሮች የተከሰቱ፣ የህግ የበላይነት የጠፋበት፣ ብዙዎች የተፈናቀሉበት፣ የሞቱበት፣ እንደፈለገ ሰው የገደለበት የትኛው ክልል? አማራ ክልል፣ ትግራይ ክልል፣ ኦሮሞ ክልል፣ የትኛው ነው? አማራ ክልል ነው። እንደልባቸው እየገቡ በጣም ተሳስተሻል። መጀመሪያ የትግራይ ክልል ላለፉት አንድ ዓመታት አንድም ነገር ኮሽ ሳይት ሰላማዊ ክልል በመሆን ነምበር ዋን። በሁለተኛ ደረጃ በሚሊዮን የሚቆጠር ሰው በማፈናቀል በመስረፍ እርምጃዎችን ሲያስተናግድ የነበረ ክልል ኦሮሚያ ክልል። 1.4 የጉጂ ማህበረሰብ የተፈናቀለው በኦሮሞ ቄሮ ነው። በወለጋ ላይ ትናንትናም ጭምር ሰላማዊ ሰልፍ ወጥቶ ይህንን ዘራፊ ኃይል አውጣለን ብሎ ለመንግስት እስኪማጸኑ የሚጮውበት ባንዲት ቀን በጠራራ ፀሐይ 18 ባንክ የተዘረፈበት ኦሮሚያ ክልል እጅግ በየቦታው ከነበሩት የኦሮሚያ ክልሎች እንደነ ለገጣፎ ሰዎች ያላግባብ ቤታቸው እየተፈረሰ የተፈናቀሉበት ኦሮሚያ ክልል ነው። ግን አባባሌ ምንድን ነው ይሰማል? አባባሌ ምንድን ነው? ከመቼውም ጊዜ በላይ ላለፉት 27 ዓመታት የአማራ ህዝብ ተገሏል። ብዙ ወንጀሎች ደርሰውበታል። ኦኬ። አሁን ደግሞ እንደልባቸው ገብተው እያተራመሱት ይገኛሉ። በአሁን ሰዓት ማለት ነው ያለ ማለት ነው የፈለኩት። ቀጥል። ወል ጀዋር ላለፉት አንድ ዓመታት በችግር የተሞላ የህግ የበላይነት የጠፋበት ብሎ የገለጸው የአማራ ክልል ነው። ነገር ግን ሀቁን ሪያሊቲውን እስኪ ለማንም ሳናዳላ እንመዝነው በሚል ላቀረብኩት እንደነ ቤኒሻንጉል በጣም በጣም ዴይ ኤንድ ናይት በተለይ አሁን ላለፉት 2 ወራት ትንሽ ጋባር እንጂ ስንቶችን ነው ሊጨረሱ። በአማራ ክልል ውስጥ ችግር አልተፈጠረም እያልኩ አይደለም። በቅማንትና አማራ ተብሎ ብዙ ችግሮች ተፈጥረዋል። ትናንትና በቅርብ በወሎ ከሚሴም በተመሳሳይ መልኩ በጣም ችግር ተፈጥረዋል። እነዚህን ክስተቶችንም ጭምር በተለይ የወሎ ከሚሴም ማን ነው ይሄን እርምጃ እየወሰደ እያስወሰደ ያለው የሚል አጣሪ ኮሚሽን ከአማራ ክልል ብርጋዴር ጄኔራል አሳምነው ጽጌ፣ ዶክተር አምባቸው ተሳታፊ በሆኑበት 5 ነው 6 ኮሚቴ ተቋቁሞ የአጣሪ ኮሚቴ ወሎ ከሚሴ በአማራ ክልል ውስጥ ያለ የኦሮሚያ ልዩ ዞን ተብሎ የሚታወቅ ስለሆነ የኦሮሚያ በተለይ የኦነግ እጆች ከላይ ከፌዴራሉ የጠቅላይ ሚኒስትሩ እጅ ጭምር ለእነዚህ ሽፍቶች ባጀትን መድቦ ስንቅና ትጥቅን ሎጂስቲክን ሁሉን ነገር አሟርቶ የሚያደርግ መሆኑን ያንን ጥናት ተደርሶበት
ባለበት ሁኔታ ጆር የአማራ ክልል ላለፉት አንድ አመታት ጦርነትን ሲደልቅ ይሄ የሚያሳየን አንደኛ ኮዝ እና ኢፌክቱ ማለት ነው። ይሄ መፈንቅለ መንግስት ትርክት ለምን እንደመጣ መልስ እየሰጠ ነው። አንድ ወይ ሁለተኛ የቪኦኤ ጋዜጠኛ ቪኦኤ ማለት ዓለም አቀፍ ሚዲያ ነው። ከኦኤምኤን ጋር ስናነጻጽረው በጣም ሰማይና ምድር አይገናኝ። ኦፍ ኮርስ እንዴት ይገናኛል? ጽዮን ግርማ ጋዜጠኛ ጽዮን ግርማ ትናንትና በስቲያ አቶ ንጉሱን ኢንተርቪው ስታደርግ ለመሆኑ ይህ የባህር ዳሩ እርምጃ መፈንቅለ መንግስት የሚያስብል ነው ወይ? እስቲ አንድ መፈንቅለ መንግስት የሚያስብሉ ነገሮች ምን ተፈጸመው ብላ ጠይቃለች። እንግዲህ እንደ ቪኦኤ መፈንቅለ መንግስት ብሎ መንግስት የተናገረውን ዝም ብሎ አላስተጋባም። ምንድነው መፈንቅለ መንግስት? የት ነው የተፈጸመው? ባህር ዳር ላይ አይደለም ወይ? ቻሌንጅ አድርጋለች በምትችለው መጠን። ወደ ኦኤምኤን ልምጣ። ጆሃርን ኢንተርቪው ያደረገው ኦኤምኤን ማለት ነው። ወደ አዲስ ቴሌቪዥን ልምጣ። ዶክተር ብርሃኑ ኢንተርቪው ያደረገው ጋዜጠኞቹ በሚገርማችሁ ሁኔታ አንደኛ አንዳችን ቅንጣትም ያክል ይህ በባህር ዳር የተፈጸመው ነገር በእርግጥ መፈንቅለ መንግስት ነው ወይስ አይደለም፣ መፈንቅለ መንግስት አይደለም የሚሉ ሰዎች አሉና ምንድን ነው የምትሉት ብለው አልጠየቋቸው። ነምበር ዋን። ሁለተኛ ጅዋር በኮንፊደንስ 100% እርግጠኛ ሆኖ ያው መንግስት ትናንትና እንግዲህ ዘግይቶ ማለት ነው ትናንትና የጀነራል ሰዓረ ግድያና የባህር ዳሩ መፈንቅለ መንግስት ግንኙነት ይኑረው አይኑረው አጣርተን ወደፊት እንገልጻለን ካለም በኋላ ጅዋር ግን ብርጋዴር ጀነራል አሳምነው ጽጌ ጀነራል ሰዓረ እንደገደሉ በኮንፊደንስ ነው የተናገረው። ምንድነው ማስረጃው? እስቲ ምንድነው ማስረጃው? አንድ ሰው ይጠረጠራሉ አላለም ገደሉት አስገደሉታል። ሁለተኛ ሶስተኛ ጅዋር እዚህ ጋር ዲፒክት ማድረግ የፈለገው ማሳየት የፈለገው የአማራ ክልል እርስ በርስ እንደተገዳደለን ዳያስትሮ እንደዛ ነው ወገኖች፣ እርስ በርስ አልተገዳደለም አገላለጹ እንደዛ ነው። በሌላ ሰዓት በሌላ ጊዜና በሌላ ሰዓት አብራራሉ። እርስ በርስ አልተገዳደሉም። ይህን ሀቅ ይህን እውነት የኢትዮጵያ ህዝብ ማወቅ አለበት። ግድያዎች ተፈጽመዋል፣ ግን እርስ በርስ አልተገዳደሉም። ወደ ብርሃኑ ስመጣ ተመሳሳይ ነው። አንዳርጋቸውም የተናገረው አንዳርጋቸው፣ ብርሃኑ፣ ጅዋር እነዚህን በሁለተኛ ፌዝ ደረጃ ኢሜጅ ገንቢ ጀስቲፋየርስ አረጋጋጭ ሌጋላይዘር ሆነው እንዲሰሩ ትዕዛዝ ተሰጥቷቸው በአንድ ቀን ያውም በተለያየ ጊዜ አይደለም፣ በአንድ ቀን ነው ሁሎቹም የወጡት። ሆልዶን እዚች ጋር አንድ ጊዜ ያዙልኝና፣ በነገራችን ላይ አድማጮች እስቲ ላለፉት ሁለት እና ሶስት ወራት በተለይ ላለፉት ትክክለኛ ሁለት ወራት አንድ ልብ ብላችሁ ያላስተዋላችሁት ወይ ደግሞ ያስተዋላችሁት ነገር ካለ የኦሮሞ ፖለቲከኞች አክቲቪስቶች እንደነ በቀለ ገርባ፣ መራራ ጉዲና፣ ጅዋር የት ገቡ ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ሰምታችኋቸው ስታውቃላችሁ? አጠቃላይ የኦሮሞ ፖለቲሽያን አንደርግራውንድ ግባት ብሎ ገብቷል። ለምን? ይህም በሌላ ቅመት መለስ ብላል። ዜርፎር ጅዋርም ይህንን የአንደርግራውንድ ግባን ዝምታ ሰብሮ፣ እሱ ግን ምን አለ? በራሴ ፍቃድ ነው ዝም ያልኩት፣ አንዳንድ ጊዜ ዝምታ የሚል የሚል ጀስት ጮርቃ የሆነ ወይ ደግሞ ጨቅላዎችን እንኳን ማሳመን የማይችል መልስ ነው የመለሰው። የጠፋ ለሚለው ተራ የሆነ ጥያቄ ማለት ነው። ዜርፎር ይህ ዘመቻ በነገራችን ላይ ሌላው እዚች ጋ ያዙልኝና፣ ይህ የመፈንቅለ መንግስት የተባለው ዘመቻ ከመጀመሩ በፊት ለኢዜማና ግንቦት ሰባት ቀንደኛ አባላትና ደጋፊዎች በተለይ አክቲቪስቶች የበፊቱ ግንቦት ሰባት የሆኑ ኢዜማ ማለት ነው። ቀጥል። አዎ፣ ሰርኩሌት የተደረገ ትዕዛዝ ነበር።
ያም ሰርኩሌት የተደረገው ምንድነው በሶሻል ሚዲያ እና በሚዲያ በሚከተሉት እናት ወራት ሂደት ውስጥ ዶክተር አብይ በሚወስዳቸው ስፔሲፊካሊ መፈንቅለ መንግስት የሚባለው ነገር አልተገለጸላቸውም፣ አልዋሽም። ነገር ግን የሚወሰድ እርምጃ አለ። ያንን የሚወሰድ እርምጃ ግንባር ቀደም ደጋፊ ሆናችሁ በሶሻል ሚዲያ በሚዲያ እንድትደግፉ የሚል ሰርኩላር ተላልፎ ያንን ሰርኩላር መሰረት አድርጎ ነው። ምናልባት የዚሁ የሶሻል ሚዲያ አባል የሆናችሁ ወንድም እህቶች በጣም አስተውላችሁ ከሆነ የነዚሁ ኢዜማ የቀድሞ አርበኞች ግንቦት ሰባት አባላት እና መሰል የሆኑ ደጋፊዎች፣ አክቲቪስቶች ለአብይ እና ለእርምጃው ሽንጣቸው ገትረው ሲከራከሩ እንዳያችሁ እርግጠኛ ነው። ታዞ ነው፣ በቦሳቸው ታዞ ነው። ቦሳቸው ራሱ ደግሞ የታዘዘበትን ስራ ትናንትና ሁሉ በአንድ ቀን ማለት ነው በራሳቸው የሚጓዙ ቢሆን ኖሮ ኮይስ ደስ የሚባል ነገር የለም። በአጋጣሚ ተገጣጠሙ የምንለው ነገርም አይደለም። ይሄ ከላይ በሚወርድ ትዕዛዝ በአንድ ቀን ውስጥ ይፈጸም ለማየት በቃል። በሉ እናንተ ደግሞ ቀጥሉ፣ ጎአሄድ የሚል ትዕዛዝ ተሰጣቸው ማለት ነው። በዛ መሰረት እንደ ጋዜጠኛ አንድም ጋዜጠኛ ይሄ መፈንቅለ መንግስት ነው ወይስ አይደለም ብሎ ቻሌንጅ ሳያደርግ መላሾቹም መፈንቅለ መንግስት ሊሆን የማይችልበትን ፖሲቢሊቲ ትንሽ እንኳን በገደም ዳሜ እንኳን ሳይጠቅሱ 100% እርግጠኛ ሆነው ጀኔራል ሰዓረ የተገደለው በብርጋዴር ጀኔራል አሳምነው ጽጌ፣ መፈንቅለ መንግስቱን በስልጣን ስግብግብነት የአማራ አመራር ኃይሎች እርስ በርስ እንደተጋደሉ በኮንፊደንስ የመግለጻቸው ዋና ሚስጥር ምንድን ነው? ቅዳሜ በጠቅላይ ሚኒስትሩ የተገለጸውን የመፈንቅለ መንግስትን ትርክትን ጀስቲፋይ የማድረግ የምስክርነት የድጋፍ ተግባር ነው። በዚህ ተግባራቸውና ስራቸው ትልቅ ፖለቲካል የሆነ ወይትን ሉዘር ነው። በህዝባቸው ብቻ አይደለም፣ አሚን አሁን በዚህ ዘመቻ ሰለባ ታርጌትን ሆኖ ሰለባ እየሆነ ባለው ህዝብ ፊት ብቻ አይደለም፣ በመላው ኢትዮጵያውያን ዘንድ ታማኒነታቸው ያላቸው ኢንቴግሪቲ ኮሽነብል ሆኗል። ለሀገሪቷም ደግሞ የሚጠቅም አይደለም። በመሰረቱ አሁን አገራችን ይህንን መሰልና በአጠቃላይ ካለችበት ፖለቲካዊ ክራይሲስ አንጻር ሶሉሽን ኦሪየንትድ የሆነ ኦፒኒየን አይደለም፣ አቋምም አይደለም። መጫወት የሚገባቸውንም እሳቱ ላይ ውሃ የማርከፍከፍን እነሱ ግን እሳቱ ላይ ቤንዚን የማርከፍከፍን ስራ ነው ሰሩት። መልካም። እሺ፣ መልካም። በመጨረሻ እንግዲህ ያው በሚዲያዎች አሉ፣ ኢትዮጵያ ውስጥ ያለው ሚዲያ እነ ፋና እነ ኢቢኤስ ሁሉቹም እነ ዋልታ የመንግስትን አንደበት ነው የሚያስተጋቡት። እንዲሁም ደግሞ በውጭ ሀገር አሁን አሉ የሚባሉ ተቃዋሚዎች ሚዲያ አላቸው አሉና፣ በፊት የኢትዮጵያ መንግስትን ሲቃወሙ ነበር፣ አሁን ግን ተገልብጠው እኔ በእውነት ነው የምልክ ሰው እንደዚህ ይገለበጣል ብዬ 90 ዲግሪ ዙረው አሁን የመንግስት ደጋፊ የሆኑበት ሁኔታ አለና፣ ስለነሱስ የምትለው ነገር ካለ ንገረንና በዚሁ ካንተ ጋር ያለኝን አበቃለሁ ማለት ነው። የዛሬ አመት ኢንተርኔቱን በአጋጣሚ ለአንድ ሰዓት ወይ ደግሞ ለግማሽ ቀን በሚዘጋበት ወቅት የኢትዮጵያ ህዝብ የማወቅ መብቱ በወያኔ ተረገጠ ብለን በጋራ ስንጮህ የነበር ሰዎች ዛሬ ኢንተርኔት ይዘጋ ብለው ሽንጣቸውን ገትረው ሲከራከሩ ከጎኔ ቆመው አየሁ። በጣም በጣም ወዳቸው በአጋጣሚ በዚሁ ኢዜማ ግንቦት ሰባት በሚለው ልክፍ ተደግፈው የህዝብን ስቃይና ሰቆቃን ማየትን ተስኗቸው የፓርቲያቸውን ግለ ድርጅታዊ ጥቅምና ኢንተረስትን አስቀድመው ኢንተርኔት ይዘጋ
የመረጃ ፍሰት አይኑር በሀገራችን ህልውና። ጨለማም ሆና ሀገሪቷ ትኑር ለሀገራችን ሰላም። አይቻለሁ፣ ሰምቻለሁ። በነገራችን ላይ መረጃና እውነት እውነት እንዴት ነው ሀገር የሚያፈርሰው? ሀገር አፍራሽ፣ ሀገር የሚያፈርስ፣ ሰውን የሚያፈርስ፣ ስብዕናን የሚያፈርስ እውነት ነው ውሸት ነው? በነገራችን ላይ መደበቅ የሚፈልግ እውነት ነው ውሸት ነው? ምን ዋጋ አለ መደበቅ? መደበቅ ያለበት ውሸት ነበር፣ ግን አሁን እውነት እየተደበቀ ነው ያለው። እና ግን ኤንድ ኦፍ ዘ ዴይ ምንድን ነው እውነት? መቼስ እያደር ይጠራል። የጊዜ ጉዳይ ነው። እንደው ጊዜ ስጠንና ሁሉንም ነገር እያንዳንዱን ነገር እግዚአብሔር እድሜ ሰጥቶን እንደው ፍንተው አድርጎ ያሳየናል። ይህንን ነው የምለው። ቀጥልና የምትቋጨው ነገር ቋጭና አበቃለሁ ማለት ነው ከአንተ ጋር። ሀቅን የያዘ አይደበቅም፣ እንፋለም ይላል፣ እንደውም ብርሃን ይፈልጋል። እውነተኛ ወርቅን የያዘ መፈተንን አይፈራም። ወርቁ እንዲያብረቀርቅ፣ እንዲያብለጨልጭ፣ እንዲታይለት ይፈልጋል። ውሸት አሳዊ መሲህ፣ እውነተኝነት የሌለው ግን ምንጊዜም ጨለማን ይወዳል። የጨለማ ተፈቃሪ የሆነ ሁሉ ከእውነት ዘንድ ቦታና ስፍራ የለው። ዜርፎር ለምንድን ነው መረጃ የመረጃ ፍሰት ለመዝጋት የተፈቀደ? ሀገራችን የምትፈርሰው በውሸት ከተገነባች በውሸት ትፈርሳለች። ሀገራችን የተገነባችው የተመሰረተችው ለሺ ዘመናት ያህል እድሜ ያላት ኢንተርኔትድ የሆነ ሶሳይቲ ያላት በትናንትና ወዘረስ አስተሳሰባዊ ውሸት የምትፈርስ ብቻ ሳይሆን ንቅንቅ የማትል በእውነት ጸንታ የምትኖር ሀገር ነው ያለ። ይችን ሀገር ልክ በእንቧይ የእንቧይ ካብ የሆነች ይመስል ያም ትናንትና ወያኔ እኔ ባልኖር ኖሮ ወይ ኢትዮጵያ ልትፈራረስ ነበረ እያለ ሲደሰኩርብን፣ ዛሬም እነዚህ ይችን በአቅሚቲ ልክ ብላ ኢንተርኔት ይዘጋ የኢትዮጵያ ልትፈርስ ነው ሶሪያ ልትሆን ነው ከመሆን ጋይስ። ኢትዮጵያ እኮ ትናንትና የተሰበሰበች የእንቧይ ካብ አይደለችም። ማንም አይነቀንቃትም፣ ማንም ሊያፈርሳትም አይችልም። ስለዚህ ውሸት ግን ሊያፈርሳት ይችላል። እውነትና ውሸት ተጣብቆ እርስ በርስ ተያይዞ መጣበቅ ስለማይችል እየተፍረከረከ ችግር ይፈጥራል እንጂ እውነት መቼም ቢሆን ችግር ፈጣሪ ሆኖ አያውቅም፣ ሊሆን አይችልም። እናም እነዚህ ወገኖቻችን አብይ ከሌለ ኢትዮጵያ የለችም፣ አብይ ችግር ላይ ከወደቀ ኢትዮጵያ ችግር ላይ ትወድቃለች በሚል የንጹሐንን እልቂት አይተው እንዳላዩ ሰምተው እንዳልሰሙ ታዊ ጥቅምን ካልኩሌሽን ካልኩሌት አድርገው ማለት ነው። እጅግ አዝናለሁ። እጅግ ከሌላው ከአብይ ክህደት ይልቅ የእነዚህ ወገኖች ቲፒኤልኤፍ ጸረ ሰብአዊ መብት ናት ብለው ሲታገሉ የነበሩ ወገኖቼ፣ የስራ የትግል አጋሮቼ ለካ ወያኔ ስትቃወሙና ስትታገሉ የነበረው ወያኔ በምታራምደው አምባገነናዊ ፖሊሲ ምክንያት ሳይሆን በትግሬነቷ ነው ብዬ ኩዌሽን እንዳደረጋቸው ያስገደደኝ ይህ ነው። ምክንያቱም እዚህ ጋር የሰብአዊ መብት ረገጣ ኢፔሌፍን ለመቃወምና ለመታገል ካበቃኝ በተመሳሳይ ሲሚላሪቲ አበበ ሆነ በቀለ ቶለሳ ሆነ ጎይቶ መንበረ ስልጣኑን ተቀምጦ ተመሳሳይ የሆነ የሰብአዊ መብት ረገጣ በሚፈጽምበት ወቅት ኢትዮጵያ ትፈርሳለች፣ ጅኒጃንካ ትሆናለች በሚል እጅግ ጨቅላ እጅግ ሻሎ የሆነ ሜንታሊቲ የንጹሐንን መብትና የንጹሐንን ሰብአዊ ክብር ሲገፍፍ ዝም ማለት እጅግ ፖለቲካል ባይ ስታንዳርድነት ነው፣ ደብል ስታንዳርድነት ነው። አሳፋሪ ነው። መልካም ቴንኪዩ በጣም እግዚአብሔር ይስጥልኝ። እንግዲህ መልካም መልካሙን ጥሩ ጥሩ ነገር ደግሞ ከወደ ኢትዮጵያችን ያሰማን። በዚሁ አበቃው ካንተ ጋር። ሌላ ጊዜ እንግዲህ ያው
ውይይት ሲኖር ሀገራችንን በተመለከተ ከች ትላለህ። ለዛሬው አበቃ ወንደሰን፣ መልካም ምሽት። እናንተ ጋር የመሸ መሰለኝ። አዎ አመሰግናለሁ። እኛ ጋር አሁን ኦልሞስት ከ11 ሰዓት ወይ ደግሞ 5 ሰዓት አካባቢ ነው። ለእኩለ ሌሊት 20 ጉዳይ ነው። አመሰግናለሁ ሰብለ፣ እናንተም በርቱ። ቴንክ ዩ ቨሪ ማች። ምንም አይደለም። መልካም ቆይታ። እሺ እሺ፣ ቴንክስ። ኢትዮጵያውያኖች ወገኖቼ፣ ያው ያለውን የኢትዮጵያ ሁኔታ እያወራን እየተነጋገርን ነው ያለ ነው። ሰው የሆነ ማለት ነው እዚህ ጋር አሁን ብሔር ምናምን አይደለም። እውነቴን ነው የምላችሁ፣ ሰው የሆነ ሁሉ በአማራ ክልል በአማራ ሕዝብ ላይ የሚደረገውን ወንጀል በአብይ አማካኝነት በአብይ ትእዛዝ ሰጪነት የሚደረገውን ወንጀል እንቃወማለን። እኔ አብይን ዶክተር አብይን የወደድኩት ኢትዮጵያን ስላለ ነው። የወደድኩት ብሔሩን መርጬ አይደለም። አሁንም የምቃወመው አንዳንድ አክቲቪስቶችን ሰማቸዋለሁ እና ኦሮሞ ስለሆነ ነው የምትቃወሙት ይሉኛል። ኦሮሞ ስለሆነ አይደለም። የሚሰራው ነገር ፌር አይደለም፣ ባላንስ አይደለም፣ ጥሩ ነገር እየሰራ አይደለም። እኔ ከዘሩ ምን አገባኝ? ከፈለገ ኢትዮጵያን የሚያስተዳድር ሄሪጋ ኦኬ ሚ ብሎክ ዲስ ኢዲየትስ ከፈለገ ኢትዮጵያን ሸካ መጀንገር ሀመሮች መጥተው ይምሯት። አይ ዶንት ኬር። በኢትዮጵያዊነታቸው የሚያምኑ እኩል ሁሉንም 84 ብሔረሰቦችን በእኩል አይናቸው የሚያዩ ከሆነ ከዘር እኔ ምንም ጸብ የለኝም። ዶክተር አብይ የሚያደርገው ነገር በአፉ ኢትዮጵያ ኢትዮጵያ እያለ የሚሰራው ነገር ግን የጽንፈኛ ስራ ነው የሚሰራው። ኢትዮጵያን የሚጠቅም አይደለም። ለምሳሌ አብዛኛው ስልጣን ላይ ያሉት አሁን ከኢህአዴግ ወደ የኦሮሞ ተወላጆች ናቸው። ይሄ ደግሞ ተገቢ አይደለም። ወያኔዎችን እኮ ስንቃወማቸው የነበረ ከአንድ ብሔር የመጡ እንዳለ ተቆጣጥረው ስለነበረ ነው። አሁን መከላከያውን ብታዩ እንደዚህ ቁልፍ ቁልፍ ቦታውን ብትመለከቱ በኦሮሞ ተወላጆች ናቸው የተያዙት። ይሄ ደግሞ ተገቢ አይደለም። አዎ እናገራለሁ። በተለይ በአማራ ህዝብ ላይ የአማራ ህዝብን ለመበታተን የአማራ ህዝብን አንድነቱን ለመፈረካከስ ለማሸማደድ ለማሸማቀቅ አማራን እንዳይነሳ አድርገነዋል እያሉ ናቸው ያሉት። አማራ እየሞተ ያሸንፋል። እኔ ኢትዮጵያዊት ነኝ። አዎ ለሚሞተው ለሚገደለው ድምፄን አሰማለሁ። አዎ እኔ ማንንም አልፈራም፣ ማንም አይከፍለኝም። ሚዲያ አይደለሁም፣ ከማንም ጋር ተለጣጣፊ አይደለሁም፣ ስልጣን አልፈልግም። ስለዚህ ዶክተር አብይ እያደረገ ያለው ሴራ እያደረገ ያለው ተንኮል ይሄው እየወጣ ነው ቀስ እያለ። እንዲህ ስንናገር ሀገር ታፈርሳላችሁ ይላሉ። ሀገር ማፍረስ አይደለም፣ ወገን እየሞተ ነው። መሞት የሌለባቸው የቁርጥ ቀን ልጆች እየተገደሉ ነው ያሉት። እንዲህ ደግሞ ስንናገር ዘረኞች ይሉናል። ዘረኛ ኦሮሞ ስለሆነ አይደለም። አይ ዶንት ኬር። ከፈለገ ለምን የፈለገ መጥቶ አያስተዳድረንም? እኔ የኦሮሞ ጥላቻ የለኝም። ኦሮሞ ፒፕል በጣም ነው የምወደው። እነ መራራ ጉዲናን በጣም ነው የምወዳቸው። እንዲህ በጣም አላብ ኦሮሞ ፒፕል ምንም ችግር የለብኝም። ግን ጊዜው የኛ ነው ብለው ወገኖቻችንን ሲበድሉ ስመለከት ዝም አልልም። ጥላቻ የለብኝም የኦሮሞ። እኔ ያደግኩት በፍቅር ነው ከሁሉም ብሔረሰብ ጋር፣ ምንም ችግር የለብኝም። ተከባብሬ ተዋድጄ ከሁሉም ብሔረሰብ ጋር ነው ያደግኩት። የኦሮሞ ጥላቻ ስላለባችሁ ነው አብይን የማትወዱት የምትሉ ሰዎች እናንተ ጠባብ ናችሁ። እራሳችሁን መርምሩ። የሚሰራው ነገር ጥሩ አይደለም። የወደድኩት እኮ ቅድም እንዳልኩትኝ እኮ ሰወደውን በፊት ኢትዮጵያን ስላለ ነው። ኦሮሞ ነበር ኢትዮጵያን ስላለ ነው። አሁን የምጠላው የሚሰራው ነገር ጥሩ አይደለም፣ ፌር አይደለም። አንዱን ለማስደሰት የማይሆን ነገሮችን እያደረገ ነው ያለው። በአሁን ሰዓት የአብን አመራሮች እየታሰሩ ናቸው፣ እየተሰደዱ ናቸው። ጎንደር ላይ ወጣቶች እየተገደሉ ናቸው ፋኖች። ይሄ አግባብ አይደለም። እነዚህ ደግሞ ተቃዋሚ ተብዬ ኢትዮጵያ ያሉት ገና ለገና ስልጣን እናገኛለን ብለው ተለጥፈው ያሉት የህዝብን እሮሮ ከማሰማት ደስታቸውን እየገለጹ ነው ያሉት። ለነገሩ ጊዜ ነው ሁሉን ነገር የሚያሳየን፣ በጊዜ እናየዋለን። እንደው እግዚአብሔር ምስክሬ ነው። አሁን እንደዚህ ደስ ብሏችሁ የፈለጋችሁትን ነገር ብትሉም ብታረጉም ችግር የለውም። ይሄ የሴራ ፖለቲካ እናንተን ጠምዝዞ ነው የሚጠላችሁ። ለፍትህ፣ ለአንድነት፣ ለእኩልነት እንጩ፣ ድምፃችንን እናሰማ።
በተረፈ ሰዎች ስለተገደሉ ደስ የምትሉ ሰዎች፣ ሰዎች ስለታሰሩ ደስታችሁን እየገለጻችሁ ያላችሁ ሰዎች አላችሁ። ይሄ የእናንተን ጠባብነት፣ የእናንተን አርቆ ማሰብ አለመቻላችሁን የሚያሳይ ነው። እኔ ኢትዮጵያን እወዳለሁ። ሁሉም ሰው እኩል መሆን አለበት። ሁሉም ሰው በእኩል መዳኘት አለበት። አማራ ክልል ገብተው እንደ ልባቸው ያደረጉ ነው። መፈንቅለ መንግስት የለም ሲጀመር ነገር ይሄ ተረት ተረት ነው። መፈንቅለ መንግስት እናንተ መፈንቅለ መንግስት የማታውቁ ሰዎች ካላችሁ ለእናንተ ይፈጉራችሁ፣ ለእኛ ግን በፍጹም። መፈንቅለ መንግስትን ስለምናውቅ ምን እንደሆነ ስለምናውቅ አንድ ሀገር መፈንቅለ መንግስት እንዴት ሊደረግባት ይችላል? የሚሟሉ መስፈርቶች አሉ። ያ ነገር ሳይሟላ ዝም ብላችሁ ተረት ተረት መፈንቅለ መንግስት ነው ይሄ ምንድነው? ለመግደል እንዲያመቻችሁ፣ ለማሰር እንዲያመቻቸው የሚጠቀሙበት ታክቲክና ሴራ ነው። ያም ሆነ የም ሆነ ዛሬ ቆይ በደንብ ግቡ። እናንተን ሰብስቤ ብሎክ ነው የማደርጋችሁ። በጣም ግቡ። ለሚስ ያ ሰብስቤ እናንተን ብሎክ ነው የማደርጋችሁ። አብይ ለእኛ አልሰራም ሲሉ የነበሩ ሁሉ ማለት ነው አሁን ተሰብስበው የአማራ ክልል ያለውን ነገር ስላስደሰታቸው አብይ ይላሉ። በጣም እኮ ምን አይነት እንደው ምን አይነት አስተሳሰብ እንዳላችሁ፣ ምን አይነት አመለካከት እንዳላችሁ ወገኖች፣ እኔ አላቅም። የምሆነ ግን የምናየው ነገር ነው። ማትሮፍ ታይም ማንም እንዳለቀሰ ማንም እንዳዘነ አይኖርም። በተለይ በኢትዮጵያ ፖለቲካ አሁን እንደዚህ ደስ ብላችሁ ሰርግና ምላሽ የሆነላችሁ ሰዎች ነገ ይሄ ጦስ እናንተ ጋር ይመጣል። ማለት ነው ደግሞ አሁን በደንብ ግቡ። ሰብስቤ ብሎክ ነው የማደርጋችሁ። ያም ሆነ እንደ ሰው ለሚያስብ በአማራ ክልል እየተደረገ ያለው ነገር አግባብ አይደለም፣ ተገቢ አይደለም። ይህንን ብለን በምንናገርበት ጊዜ ሀገር ትበጠብጣላችሁ። ይቃቃይ እንደውም አንዴ ከማውራቴ በፊት ቆይ አንዴ ብሎክ ላርጋቸው እና ሰብስቤ ብሎክ ላርጋቸው። በደንብ ግቡ። ቆይ አሁን ግቡ በደንብ። ሰብስቤ እናንተን ብሎክ ነው የማረጋችሁ። በደንብ ግቡ። ያም ሆነ የአማራ ሕዝብ ጀግና ነው። የአማራ ሕዝብ እየሞተ የሚያሸንፍ ሕዝብ ነው። ለማንም እንደዚያ አይንበረከክም። ኦኬ፣ ግቡ፣ በደንብ ግቡ። እንደውም ብሎግ ማድረግ ስለምፈልግ እናንተን ማለት ነው የሬጋ በስማችሁ ስለማውቃችሁ ማለት ነው ማን እንደሆናችሁ በስማችሁ ስለማውቅ ትለው ነው ብሎግ ማድረጋችሁ ደግነቱ ማለት ነው የሬጋ። እሺ፣ ቲንክ ዩ በጣም የሙኒ ማለት ነው። እኛ ደግሞ እውነታውን ይዘን እስከ መጨረሻ የሬጋው አንዱ ገብቷል። ቦሮ አህመድ አካም ነጉማ፣ ይሄ አንተ ቤጅ አይደለም። ቦለሲ ሌላ ፔጅ ላይ ሄደክ ዞር በለ ቦለሲ፣ ይሄ አንተ ቤጅ አይደለም። ስለዚህ እንደ ብሎክ ነው አንተን የማሰናበተ ማለት ነው። ኤኒዌይስ ወገኖች፣ ኢትዮጵያውያኖች፣ ጨዋዎች፣ ስርዓት ያላችሁ ቦኖ ነገር ኦኬ። እሺ ቲንክ ዩ በጣም አንዱ ኦቦለሲ ገብቷል። ሪጎ እሺ ቲንክ ዩ በጣም ብሎክ እየጠበኩኝ ቆይ፣ ብሎክ ነው የማደርገው። እንደውም ግቡ፣ በደንብ ግቡ። እሺ ቲንክ ዩ በጣም ቆይ፣ ብሎክ ነው የማደርገው። ሪጎ አንድ ሙጫ ገብታለች፣ ጫልቱ ናት መሰለኝ። እሷንም እንግዲህ ብሎክ አድርጌታለሁ። Anyways, we're gonna
ያህል ናችሁ? እንደዛ የምታስቡ የሰው መሞት የሚያሳዝናችሁ፣ የሰው መገደል የሚያሳዝናችሁ። አይ አንዴ ቀስ አላል ብሎክ ላርጋ እንደ የሰው መገደል የሚያሳዝናችሁ ወገኖቼ፣ ኢትዮጵያውያኖች፣ ጨዋ ኢትዮጵያውያኖች አላችሁ እና እናንተ የጀመራችሁትን ነገር አጠናክራችሁ ቀጥሉ። ያው ከእግዚአብሔርም ይገኛል። እንደዚህ ለታፈነ ሰው፣ ድምፅ ለሌለው ሰው መጨው በእውነት ነው የምለው እንደው ለእውነት ለክር መቆም ማለት ነው። ከእግዚአብሔሩም ስለሚገኝ ማለት ነው። የምታደርጉትን ነገር አጠናክራችሁ ወገኖች ቀጥሉ። የማንንም ጩኸት የማንንም ድንፋታ እንዳታዳምጡ። እነሱ በበሉበት ነው የሚጮሁት። ሌሎቹ ገና ለገና ያው ስልጣን እናገኛለን ብለው ተለጣፊዎች ማለት ነው ተለጣፊዎች። ኦኬ እሺ። ቀይ ብሎክ ላርክ ፈቱማ ገዳ ገብታለች። አካም ኦቦለሲ ለወንድም ነው አይደል? ለወንድ ነው አይደል? ኦቦለሲ የሚባለው ወንድም ለሴት ምንድን ነው የሚባለው? እስኪ ጻፉልኝ። አንዷ እህቴ ገብታለች፣ እሷን ብሎክ ላደርግ። ኦኬ ሰርግና ምላሽ ሮላቸዋል። በነገራችን ላይ ኢዜማዎችና ኦቦለሲዎች ማለት ኦቦለሲዎች ማለት ነው። ኦቦለሲ አይደል የሚባለው? ሰርግና ምላሽ ሮላቸዋል ማለት ነው። አሁን ማለት ነው ኤኒዌይስ ዩ ነው ዋይ ዩ ነው ዋይ የኢትዮጵያ ፖለቲካ ማለት ነው ሴር ያለበት ስለሆነ እንደው ለማየት ያብቃል። በቅርቡ ሩቅም አንሄድም፣ እንደው በቅርቡ ማለት ነው በቅርቡ ለማየት ያብቃል። ኤኒዌይስ ወገኖች ኢትዮጵያውያኖች የምታደርጉትን ነገር አጠናክራችሁ ቀጥሉ። በተለይ በውጭ ሀገር ያላቸው የአማራ አክቲቪስቶች ማለት ነው የምሰሩ ስራ ጥሩ ነው፣ ግን ደግሞ ሞር እየተነጋገራችሁ እየተደማመጣችሁ ብትሰሩ ውጤታማ የሆነ ነገር ለወገናችን እዛ ለሚገደለው እዛ ለታፈነ ወገናችን ጥሩ ነገር ማድረግ ስለምንችል ማለት ነው እንደዛ እናደርግ ወገኖቼ። ይህንን ነው የምለው። በተረፈ ቆይ እንደውም ዛሬ ሰብሰብ አድርጌ አንዴ ማስወጣት ስለምፈልግ እየመጡ ናቸው። እሺ ቴንኪ በጣም ብሎክ ሄሪኮ አሰናብቼሃለሁ። እሺ ቴንኪ በጣም አንድ ወበለስ ገብቷል። የአረብ ሀገር ስም ነው ያለው። ሄሪኮ ሰብሌ ቦዲጋርድ እንቁምልሽ እንዲ አረ እኔ ጣጣ የለውም እኔም ችግር የለም። አሁን ሰርግና ምላሽ ሆኖላቸዋል። በጣም ደስ ብሏቸዋል ማለት ነው ኢትዮጵያ ውስጥ ባለው ሁኔታ። ችግር የለውም የጊዜ ጉዳይ ነው። ከሶስት ከአራት ወር በኋላ ደግሞ እናየዋለን ማለት ነው እንዴት እንደሚሆኑ ማለት ነው። ስለዚህ ወገኖች ኢትዮጵያውያኖች፣ የምወዳችሁ ስርዓት ያላችሁ ወገኖች የምታደርጉትን ነገር አጠናክራችሁ ቀጥሉ። እውነት የለም ብላችሁ እውነት ማለት ነው እውነት ትቀጥናለች እንጂ በፍጹም አትበጠስም። ነገሮችን ደባብቀው ነገሮችን እንደዚህ ሸፋፍ ነው ሊያልፉን ቢሞክሩ እዘ ማተር ኦፍ ታይም እውነታው ይወጣል። ኦኬ ቴንክ ዩ በጣም አንድ ብሎክ ማድረግ አለ ገብቷል እዚህ ጋር ሶሪ በጣም እናንተ ምክንያቱም ማለት ነው እዚህ መታችሁ ምታደርጋላችሁ። በነገራችን ላይ ርዘ ሄዱና እዛ ደስታቸውን እየገለጹ ያሉበት ፔጅ አለ። ወደዛ ሄዳችሁ ደስታችሁን ግለጹ። መቼስ በሰው መሞት የምትደሰቱ እንደው እኔ ለነገሩ ክፉ አልናገርም፣ ያደግኩበትም እንደዛ ስላልሆነ ክፉ አልናገርም። ስትገቡ ግን እናንተን እየጠበኩኝ በብሎክ መሳሪያ ብሎክ አድርጌ አሰናብታችኋለሁ ማለት ነው። ኦኬ አንዱ ገብተዋል። ቆይ ብሎክ ላድርገው ሆላል ኤኒዌይስ በያላችሁበት ሰላም ሁኑ። ሰላሙን ደግሞ ያሰማን እግዚአብሔር አምላክ ማለት ነው። እሺ ቴንኪው በጣም ብሎክ ዛሬ ሳስቤ ነው ብሎክ ማድረጋቸው። የአመቱ ምርጥ ደራሲ በመባል አብይ ይሸለማል። አብይማ ነው። በነገራችን ላይ ድርሰቱ ጥሩ አይደለም። ቆይ እንዴ በነገራችሁ ላይ ወገኖች ድርሰቱ ጥሩ አይደለም። አማትሮች ናቸው የደረሱት።
ብዙ ነገሮች ይቀራዋል። አማተር ማለት እንደዚህ ተዋናዮች ያልሆኑ ገና የሚለማመዱ ናቸውና የናብይንም ድራማ የደረሱት እንትናቸው ተለማማጅ ናቸው፣ አማተሮች ናቸው። ትክክለኞቹ ቢደርሱት እንደዚህ አሁን ምን ነው ነገር ይሄ የተቃረነ ነገር እዚህ ጋር የሚባለው ሌላ ነው፣ እዛ ጋር የሚባለው ሌላ ነው። ይሄ ነገር አይሆንም ነበርና ገጸ ባህሪያቶቹ ደግሞ ያስጠኗቸው መስካሪዎቹ ያው ገጸ ባህሪያት ናቸው። አብ እየቀረጻቸው ማለት ነው። እነሱም የተናበቡ አይደሉም። እውነታው ደግሞ ትክክለኛው። እሺ፣ በጣም ቴንክ ዩ። ቀይ ብሎ ክላርክ እሺ፣ በደምብ ግቡ፣ በደምብ ግቡ። የሆነ ሆኖ ግን ድራማው የተዋጣ አይደለም። እንደ ዛሬ በደንብ ግቡ። ሰብስቤ ሰብስቤ ብሎክ ነው ማድረጋችሁ። ሄሌጎ እሺ፣ ቴንኪ በጣም ቆይ፣ ብሎክ እያደረግኩኝ ነው እንዴ? ከዚች የደሃ ሀገር የአንድ ፊልም ነው የሰራው ሰውየው። ምንድነው ሰውየው? ሆላና እንዴ? ቆይ ሰውዬ ሞቶ ተነስቷል እያሉ ነው። አዎ፣ ቀይ ስለሱ እንደውም ማብራሪያ ልስጠና ላብቃ ማለት ነው ወገኖቼ። በነገራችን ላይ ብሎክ እያደረግኩኝ ነው አሉ እዚህ ማለት ነው። በህይወት አለ ብቻ ሳይሆን የግንቦት ሰባት ወታደር የነበረ ያን ጊዜ እንደውም 2016 ይባል የተባለ ነው። እንግዲህ አሁን ተመልሶ የመጣው ማለት ነው። እና አንዴ ሞቷል፣ አንዴ ቆስሯል፣ አንዴ ታሟል እያሉ የወገኖች ድራማው ማለት ነው። ለዛ እኮ ነው አማተር ነው የደረሰው፣ አማተር ነው የደረሰው። ትክክለኛ ደራሲ ቢሆን ኑሮ እንግዲህ አብይ ትግር ተሸውዷል ማለት ነው። በነገራችን ላይ አብይ ሶስት ማዕዘን የሚል ፊልም አለ እዩት ምናምን ሲል ነበር፣ ሞክሬያለሁ ሲል ነበር። እና እንግዲህ በደንብ ያኛውም አልተዋጣለትም ቢሆንም እንግዲህ ይሄኛውም ያንን እንኳን አላየሁትም። ይሄ ደግሞ አሁን የደረሰው ድራማ በፍጹም እውነታ የሌለው እውነታ ብቻ ሳይሆን ማለት ነው በትክክል ያልተደረሰ ድራማ ከሽፎበታል። እና ዞር ዞር ብለክ እንግዲህ አብይ እሺ፣ ቴንኪ በጣም ዘንድሮ የአማርኛ ፊልም ማየት የለም፣ አርቲስቶች አሳዘኑኝ። አረ አብይ ያለ አክተሩ ማለት ነው እንዴ? አብይ የተገለባበጠ ማለት ነው። እንትን የሚያደርግልን አለ፣ አክት የሚያደርግልን አለ። ያም ሆነ የም ሆነ ግን ፌክ ስለሆነ ማለት ነው ይታወቅበታል። እውነት ነገር እውነት ተስጦ ስለሌለው ማለት ነው ይታወቅበታል። የሆነ ሆነ ግን ለምን ብሎክ ታደርጊያቸዋለሽ? እየሰሙ ይቃጠሉ። አይ እኔ ብሎክ ነው የማደርጋቸው፣ ዛሬ እንደውም ሰብስቤ ብሎክ ነው የማደርጋቸው። ከሞተ እንዴት ተነሳ? ጀግኖቻችንን ምን ነው ቢያነሷቸው? ከሞተማ የተነሳው ለምስክርነት ነው፣ ገጸ ባህሪ ማለት ነው። ዋና ገጸ ባህሪ ስለሆነ መሞት የለበትም፣ ድርሰት ማለት ነው። አሁን በነገራችን ላይ ስለ ድርሰት የምታውቁ ሰዎች ወይም ድርሰት ስጽፉ እነዚህ ሜን ካራክተር የሚባላሉ ዋና ገጸ ባህሪያት የፈለገ ነገር ቢሆን አይሞቱም። ለምን? ድርሰቱን ስለሚያስቀጥሉ እስከ መጨረሻ ድረስ ስለሚሄዱ እነዚህ ንዑሳን ገጸ ባህሪት ናቸው፣ ገጸ ባህሪ የሚባሉ ናቸው የሚሞቱት። አሁን እነዚህ ዋና ዋናዎቹ የሰዓረ ገዳይ መሞት የለበትም፣ ዋና ገጸ ባህሪ ስለሆነ እንደምንም ብሎ ጋለውም ቢሆን ያስነሱታል። ለዛም ነው የጀነራል ሰዓረ ገዳይ ተነስቷል ያሉን ሜን ገጸ ባህሪ በፍጹም አይሞትም። ለዛ ነው እና ያሞኔ ድርሰቱ ተነቅቶባቸዋል። በአማተር የተጻፈ ነው፣ አማተሮች ናቸው የጻፉት። ሁሉም ነገር እንግዲህ ያው እየወጣ ነው፣ ፍንተው እያለ ነው ማለት ነው። ያሞኔም ሆነ እኛ ደግሞ በኢትዮጵያዊነታችን የምናምን የወገኖቻችን መሞት የሚያሳዝነን በርካታ ኢትዮጵያውያኖች በሀገር ውስጥም በውጭም ሀገር አለን። እሺ፣ ምንድነው ሩዋንዳ ከድር ለሚ ብሎኬ ኦኬ ቦለሲ ኦቦለሲን አሰናብቻለሁ። ሶሪ ኦቦለሲ አሰናብቻለሁ። ያማን ይሆን ማለት ነው ወገኖቼ። በውጭም ሀገር በውስጥም ሀገር ያለን አለን እና በኢትዮጵያዊነታችን የምናምን በዘር የማናምን በርካታዎች አለንና ወገኖቼ ኢትዮጵያውያኖች ለተጨቆነው፣ ለሚገፋው፣ ለሚገደለው ድምፅ እንሆናለን ማለት ነው።
እንሆንለታለን። በተረፈ የአብይ ድራማ የአብይ ተውኔት የተለጣፊ ተቃዋሚዎች ቃል አቀባይነት የትም አያደርሳቸውም። ህዝብን ዋሽቶ ህዝብን ቀጥፎ የቆየ መሪ የለም። ለጊዜው መሳሪያው ስላለን ሚዲያው አንድ ኦፖሊሲ ገብቷል። ኦኬ ኦፖሊሲ ላሰናብት ነጋቲቡላ ብያለሁ ኦፖሊሲ። ኤኒዌይስ ህዝብን የቀጠፈ ህዝብን የዋሸ ህዝብን የቀጠፈ መሪ ማለት ነው፣ የትም አይደርስም። አሁን እንዳልኳችሁ ሚዲያው ስላላቸው ፓወሩ ስላላቸው እንደፈለጉት ሊዋሹ እንደፈለጉት እነዚህ አሁን የደረሱትን ድርሰት በገጸ ባህሪያቶቹ አማካኝነት አስጠንተው ወደኛ ጋር ቢያደርሱም ያው እውነታው ስለሚታወቅ እነዚህ ደግሞ ገጸ ባህሪያት መስለው የተጫወቱት ሆኖ አይደለም የተጫወቱት። ሆኖ ስትጫወትና አንድ ድርሰትን መስለ ስትጫወት ዳስ ዲፍረንት። ሁነክ ማለት ድርጊቱ ላይ ራሱ ሁነክ ማለት ነው። መስለ ግን እነሱ እንደ መምሰል ነበር ያሉት፣ ግን ያው ተነቅቶባቸዋል ራሳቸው። ሁላችሁም ወገኖቼ በሚዲያ ላይ አይታችኋል ማለት ነው። ያም ሆነ ይህም ሆነ ሌላ ጊዜ እንደዚህ ከችላለሁ። የገባ ሰው አለ እንዴ? አዎ አንድ ሰው ገብታል። ኦኬ ምን ለሚ ኢማሪቻ ኦኬ ነጋቲቡላ ብያለሁ። አንተ ሌላ አካውንት ከፍተክና ይሄንን ነው የምለው። በተረፈ ወገኖች ኢትዮጵያውያኖች፣ በኢትዮጵያ ባሳለፍነው ቅዳሜ በባህር ዳር ላይ የተከሰተው ሁኔታ ሁላችንንም ያሳዘነ፣ ሁላችንንም ልባችንን የሰበረ፣ ለኢትዮጵያ ደግሞ ጥቁር ነጥብን ትቶ ያለፈ አሰቃቂ ድርጊት ነበረ። መቼስ በታሪክ ቆይኔ አሁን ካሁን በኋላ እነዚህ ብሎክ ላርገና የኮሜንት አላይ በሆነት በታሪክ ተመዝግቦ ይቀመጣል ማለት ነው። እጅግ በጣም ሁላችንም ያዘንበት ነው። እንግዲህ ያው የዛው ደግሞ ውጤት አሁን ድረስ ወገኖቻችን እየታሰሩ ይገኛሉ። ቀደም ተናገር ያለው የባልደራስ አመራሮች እንዲሁም ደግሞ የአብን የህዝብ ግንኙነት ኃላፊው ታስሯል ማለት ነው። እንዲሁም ደግሞ በርካታ ደጋፊዎች ማለት ነው የታሰሩበት ሁኔታ አለ። እንግዲህ የዛ ጦስ ነው ማለት ነው። እና አብይ ይህን ነገር የሚያደርጉት በአንድ ጊዜ አስበው ሳይሆን በጣም የቆየ በጣም ሰንሰለት ያለው በጣም የታቀደበት ይሄ አማራ የአማራን ለማተራመስ አማራ የተደራጀ ስለሆነ ያ ደግሞ ዶክተር አብይም ራሱ በይፋ ወጥቶ የአማራ መደራጀት በጣም ያሳስበኛል ብሎ በሚዲያ የተናገረበት ሁኔታ ያለበት ጊዜ ነበር። ሰምተናል፣ ሁላችንም አድምጠናል። እና አሁን ማንም አላስገባም። አስገቢኝ የምትሉ ሰዎች አላችሁ? ሌላ ጊዜ እንደዚህ አይሰማም። አረ ይሰማል፣ በደንብ ነው የሚሰማው። አይሰማም አንደም አይሰማም። ድምጽ በደንብ ነው የሚሰማው። ኤኒዌይስ ማለት ነው በደንብ ነው የሚሰማው። በደንብ ነው የሚሰማው። ኤኒዌይስ የአማራ መደራጀት የሚያማቸው የአማራ አንድ መሆን የሚያማቸው ጸረ አማራዎች አሉ። ይህንን ሁሉ ነገር እያደረጉ ደግሞ የሚገኙት በነሱ አማካኝነት ነው። ስለዚህ የአማራ ሕዝብ በነቂስ በመንቃት አሁን ያለውን ነገር ይሄ የተደረገውን ነገር ማስቆም መቻል አለባችሁ። ለማንም ጠላት በር መክፈት የለባችሁም። የአማራን መበታተን የአማራን እርስ በርስ መጨራረስ የሚፈልጉ ጠላቶች እንዳሉ ምንም የሚካር ነገር አይደለም። ይሄ የጠራራ ፀሐይ እውነታ ነው። ስለዚህ አማራ ሁሉም አንድ ላይ ሆኖ አሁን የመጣበትን ችግር ማለፍ ይኖርበታል ማለት ነው። ለዛሬ አበቃ ወገኖቼ። ሌላ ጊዜ እንደዚህ ኢትዮጵያን በተመለከተ እመጣለሁ ማለት ነው። በተረፈ እግዚአብሔር አምላክ እስኪ ቸርቸሩን ደግ ደጉን ከሀገራችን ከኢትዮጵያ
ያሰማን። መቼስ ያው የምንሰማው ነገር ሁሌ የምናገረው ነገር ነው፣ ልብ የሚያደማ ልብ የሚሰብር ነገር ነው ወገኖቼ። ከኢትዮጵያ እየሰማን ያለ ነው ማለት ነው። በተለይ እኛ በውጭ ሀገር የምንኖር ኢትዮጵያውያኖች በእውነት ነው የምላቸው፣ አልታደልንም። ወይ ደግሞ እዛ ሆነን ነገሮችን እያየን ነገሮችን እየተመለከትን እንደው ከህዝቡ ጋር አብረን ውስጥ ሆነን እፎይ ብለን መታገልም ካለብን እንዳንታገል፣ ያው እዛ አይደለንም። እንግዲህ የኑሮ ምክንያት የኑሮ ጉዳይ እዚህ ሀገር በውጭ ሀገር በርካታ ኢትዮጵያውያኖች አለን እና በውጭ ሀገር ደግሞ ያለን ኢትዮጵያውያኖች ኢትዮጵያ ውስጥ ያለው ነገር ሰላም ነው? ኢትዮጵያ ውስጥ ያለው ነገር ሰላም እየነሳን ነው ያለ ነው። የሞን የሞን እስኪ ሰላም ደግሞ ከሀገራችን ከኢትዮጵያ ይምጣ። ኢትዮጵያን በአፉ ሳይሆን እንደው ኢትዮጵያን ኢትዮጵያ ኢትዮጵያ እያለ ሌላ ነገር የሚሰራ መሪ ሳይሆን በልቡ ኢትዮጵያ ብሎ ለሁሉንም ዜጎች እኩል አድርጎ በአንድነት በፍቅር የምንኖርበት ጊዜ ይሆንልን። የሚያመጣ እንደዚህ ኢትዮጵያን አንድ አድርጎ በወሬ ሳይሆን በተግባር የሚያሳየን መሪ ደግሞ ያምጣልን። ይሄንን ነው የምለው። እንግዲህ መስተካከልም ካለባቸው መሪዎች በደንብ መስተካከል አሮ ነው። እንግዲህ እሱን የጊዜ ጉዳይ ነው፣ ወደፊት እናየዋለን። ከተስተካከሉም ማለት ነው። ካልሆነም ማድረግ ያለብንን ነገር ምንድን ነው? ኦኬ፣ ሰብሊ የአማራ አክቲቪስቶች በእናትሽ መቼ ነው በአንድነት የሚቆሙት? በዚህ ጊዜ ላይ ነው የሚል ነገር አለ። አዎ፣ እንግዲህ የአማራ አክቲቪስቶች በአንድ ላይ በአንድነት መቆም አለባችሁ ከመቼውም ጊዜ በላይ። ይህንን እንግዲህ በተለያዩ ቦታዎች እየተናገርኩኝ ነው ያለሁት። በአንድ ላይ በአንድነት ሆናችሁ በአንድ ላይ በመሰባሰብ በመነጋገር አማራ ላይ ከተደቀነው አስከፊ እልቂት አስከፊ ችግር መታደግ ትችላላችሁ። ይህንን ነገር አድርጉ፣ ተደማመጡ ሁላችሁ ማለት ነው። የአማራ አክቲቪስቶች ሁላችሁ፣ እኔ ከሌ ከሌ አለለም፣ ሁሉም ብቻ ለአማራ የሚቆረቆር አማራ መሆን አይጠበቅበትም። በነገራችን ላይ የሌላ ዜጋም ቢሆን ምችስ የሰው መሞት፣ የሰው መገደል፣ የሰው መፈናቀል የሚያመው ሰው ስለ አማራ የሚጮው እንግዲህ አንድ ላይ ከነሱ ጋር ሆኖ ያለውን ችግር ኢትዮጵያ ውስጥ በተለይ በአማራ ሕዝብ ላይ በጣም የሚያሳዝን ነገር ነው፣ እውነት ለመናገር ማለት ነው። እየደረሰ ያለው ልብ የሚያደማ ነው፣ የሚያሳዝን ነው። ግን ይሄ ጊዜ ደግሞ ይታለፋል። አማራ በጣም ብልህ፣ የአማራ ሕዝብ በጣም ጥበበኛ ብልህ ነው። ይህን ጊዜ ያልፋል። ፕላስ ደግሞ በውጭ ሀገር ያላችሁ የአማራ አክቲቪስቶች እንዲሁም ደግሞ በሰብአዊ መብት ላይ የምትሰሩ ሰዎች በሙሉ በአንድነት ሆናችሁ እየተነጋገራችሁ ይህንን ጊዜ ማለፍ ይቻላል ማለት ነው። ለዛሬ አበቃ ወገኖቼ። ሌላ ጊዜ እንደዚህ ኢትዮጵያን በተመለከተ እመጣለሁ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ዛሬ ማንንም ከይቅርታ ጋር አላስገባም፣ ሶሪ። በጣም እንግዲህ የተወሰነ ደቂቃ አለኝ። ካላችሁ ወይም አስተያየት ካላችሁ ጻፉልኝና ወደ እናንተ ጋር ማድረስ እችላለሁ። ነገ ግን አሊያም ሌላ ጊዜ እንግዲህ ግድ ጊዜ ሲኖረኝ እናንተን አስገብቼ አወያያለሁ ማለት ነው። በተረፈ ከጻፋችሁ ጻፉ፣ ካልጻፋችሁ እንግዲህ ኢትስ ኦኬ፣ ሌላ ጊዜ ይመጣለሁ። ለሀገራችን ኢትዮጵያ እኔ ሁሌ ሰላምን ነው የምመኘው። ሰላም ያደርግልን እግዚአብሔር አምላክ። ሰው ተረጋግቶ ሁሉም እኩል ሆኖ ማለት ነው፣ ሁሉም እኩል ሆኖ በአንድነት ተከባብሮ እንድሮ እንዲኖር እንግዲህ እግዚአብሔር አምላክ ይጨመርበት። የእግዚአብሔር አምላክ ትልቅ አስተዋጽኦ ስላለ ማለት ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች መጽሐፍ ቅዱስ ላይም ስለሚል እግዚአብሔር ደግሞ በምሕረት ዓይኑ ያችን ሀገር ይጎብኛት፣ ይመልከታት። እኛም ደግሞ የምንችለውን መቼስ እናደርግ። ምንም እኛ ከኛ የሚጠበቀውን ነገር እያደረግን ማለት ነው። ያን ከደረግን እግዚአብሔር የሚረዳናል። ለዛሬ አበቃው። ሌላ ጊዜ እንደዚህ ከችላለው። መልካም ጊዜ። ሰላም ሁኑ ባይ